ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። እንግዲህ በየጊዜው እያዘጋጀን የምናቀርብላችሁ በአባይ ቲዩብ እና በአማራ ፕረስ ወይም በልሳን አማራ አማካኝነት ወደ እናንተ የሚቀርበው ዝግጅታችን ዛሬም እንደተለመደው ቀጥሏል። እንግዲህ ለዛሬ በቀጥታ እንግዳችን አድርገን ይዘናቸው የቀረብናቸው አባታችን ቆሞስ አባ ወልደ ትንሳኤ ይባላሉ። እንግዲህ እሳቸውን ብዙዎቻችን እናውቃቸዋለን። ቆሞስ አባ ወልደ ትንሳኤ ቅዱስ ላሊበላ የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ የነበሩ እስከ ቅርብ ጊዜ ድረስ፣ አሁን ደግሞ በአሜሪካን ሀገር የሚኖሩ ናቸው እና ከእሳቸው ጋር ሰፋ ያለ ውይይት ይኖረናል በተለያዩ ርዕሰ ጉዳዮች። አባ፣ በመጀመሪያ እንግዲህ ለውይይታችን ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንኳን በሰላም ወደኛ ሚዲያ መጡ። እግዚአብሔር ይስጥልኝ። እናንተም እንግዲህ አድርጋችሁ ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። እንግዲህ ተመልካቾቻችን፣ ዛሬ ቀደም ብዬ ለማስተዋወቅ እንደሞከርኩት ቆሞስ አባ ወልደ ትንሳኤ ጋር የምናደርገው ቆይታ በዋናነት የሚያተረኩረው የሚሆነው ላሊበላን በተመለከተ እንዲሁም ደግሞ ተድባበ ማርያም ምን ላይ ነው የሚገኙ የሚሉትን እንነካካና፣ ነገር ግን የዛሬው እንድንገናኝ የጋበዘን ነገር በተለይ በወልዲያ የሚኖሩ የአማራ ወገኖቻችን በመንግስት ታጣቂዎች ጭፍጨፋ ደርሶባቸዋል። ይህንን እንግዲህ ዓለም አቀፍ ተቋማት ሁሉ እየዘገቡት ነው የሚገኙት እና ይህን በተመለከተ ከቤተ ክርስቲያን እይታ አንጻር እንዴት ነው የምናየው? እኛስ እንዴት ነው እየተከታተል ነው ያለ ነው? ምንስ መደረግ አለበት የሚለውን እንዳስሳለን። ከዛም ላሊበላን እና የተድባበ ማርያምን ሁኔታ እናያለን። ከቱሪዝም ገቢ አንጻር እነዚህ ተቋማትስ ምን እያደረጉ ነው? ምንስ ችግር ተጋርጦባቸዋል? የመንግስትና የሃይማኖት ጣልቃ ገብነት ምን ይመስላል የሚሉትን እናያለን። ስለዚህ እንዲያው አባ፣ እርስዎን ብዙዎቻችን እናውቅዎታለን፣ ነገር ግን ደግሞ የማያውቅዎት አሉና አባ፣ ትውልዶ እድገቶ የት ነው? የት የሰሩ የሚለውን እንደው አጠር አድርገው ብቻ ገለጽ አድርገውልን ወደ ውይይታችን ብንገባ ብዬ አስባለሁ። ከዛ በፊት ግን ያው ወልዲያ ላይ የተጨፈጨፉ ወገኖቻችን ላይ መልእክት የሚያስተላልፉት ካለ ከእርሰው በፊት እሱን ጀምረው ማለፍ ይችላሉ። እሺ፣ እግዚአብሔር ያክብርልኝ። በጣም አድርጌ አመሰግናለሁኝ። ያው እዛው ሰሜኑ አካባቢ ላይ ነው እኔ የተወለድኩት እና ያው በትምህርት ቤትም ተድባበ ማርያም ላይ ነው የመጀመሪያ ትምህርቴን እንትን ያልኩት እና እዛው ዜማ ጸዋቶ ዜማ የሚባል ትምህርት አለ። እሱን ትምህርት ተማርኩ። ከዛ በኋላም ያው ቅኔ የሚባል አለ። ቅኔውንም ዋርላ ደላንታ ውስጥ እና ስማዳ በየምድር ስማዳ ውስጥ ነው የተማርኩት። ይህን ካረኩ በኋላ እንደገና በስቴ መካነ ኢየሱስ ትርጓሜ መጽሐፍ ተምሬያለሁ። አቋቋምም ዘውዳውንት የሚባል ሀገር አለው ዋርላ ደላንታ፣ እሱ ተምሬያለሁ። እንደገና ጎንደር ተመርቄያለሁኝ። በዝማሬ መዋቲትም ዙራምባ የሚባል ቦታ ተመርቄያለሁ። ከዛ በኋላ ያው እዛ ጎንደር ውስጥ ወንበር ተክዬ አስተምር ነበረ። አቋቋም ዝማሬ መዋሲት አስተምር ነበር። ከዛ ወደ ደቡብ ኢትዮጵያ ጳውሎስ ትምህርት ቤት መግባት እፈልግ ነበር። ጳውሎስ ትምህርት ቤት ደግሞ በሰሜኑ ክልል በጣም ቦታው ስለሚያንስ ወደ ደቡብ ኢትዮጵያ ሄጄ ሞያሌ የሚባል ቦታ አንድ ዓመት አገልግዬ ከዛ ወደ ጳውሎስ ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብቼ 4 ዓመት ተምሬያለሁኝ። ያንን ከጨረስኩ በኋላ ተድባበ ማርያም በአቡነ ጳውሎስ ተሹሜ እዛ ለ3 ዓመታት ያህል አገልግያለሁ። ከዚያም ወደ እንጦጦ ማርያም ተዛውሬ እንደዚሁ ለ3 ዓመት ያህል አገልግያለሁ። ከእንጦጦ ማርያም ወደ ላሊበላ ሂጅ ያው ለ3 ዓመት ተኩል ያህል ላሊበላ ላይ ያው 4ኛ ዓመቴን ይዤ ነው የለቀኩት በኃላፊነት። እነዚህ ቦታዎች ላይ ትልልቅ ቦታዎች ላይ ሰርቻለሁ ማለት ነው። እንግዲህ ባጭሩ ይህንን ይመስላል። ከዛ ውጭ ወደ ሁለተኛው ጥያቄ ስገባ ወልዲያ ላይ ስለተነሳው ምን ተሰማህ ላልከኝ ነገር በእውነት ሰው ለሆነ ሰው ትንሽ ያሳዝናል። ሰው ለሆነ ሰው እንደ አጠቃላይ ስታየው እንኳን በሀገራችን እንኳን በወንድሞቻችን በእህቶቻችን መካከል ይቅርና በመካከለኛው ምስራቅ በሶሪያ አካባቢ፣ በኢራን አካባቢ፣ በአፍጋኒስታን አካባቢ
ሰዎች ሲጨፈጨፉ ስትመለከት ምንም ያላወቁ ህፃናት፣ ምንም ያላወቁ ሰዎች፣ መረጃው የሌላቸው ሰዎች ሲሞቱ ሲገደሉ ስታይ እንኳን እንደ ሰውነት በጣም ታዝናለህ። ምንድን ነው ሰው ሆነህ የተፈጠርከውና ይሰማሃል፣ ሀዘኑ ሲደርስብህ ማለት ነው። ወልዲያ ላይ ግን የተፈጸመው ወልዲያም ላይ ብቻ ሳይሆን ባለፈው በጎንደርም በጎጃምም በሬቻም በዓል ላይ እንደገና ባለፈው በሶማሌና በኦሮሚያም አካባቢ በነበረው ጭፍጨፋ ስትመለከት ያ ሁሉ እንትን ይልሃል። አንደኛ ምንድን ነው እነዚህ ዜጎች ሁሉ በየአቅጣጫው ያሉት ኢትዮጵያውያን ናቸው፣ እኛም ኢትዮጵያውያን ነን እና እነዛ ነገሮች ለህሊና ጫና ይፈጥራሉ። አይምሮህን እስከምትቆጣጠር ድረስ እስከምትስት ድረስ ጫና ይፈጥሩብሃል። አሁን የወልዲያው ደግሞ የትናንቱ ታቦት ለማክበር የወጡ ታቦት ተሸክመው የወጡ በዓል የወጡ ለበዓል የወጡ እየዘመሩ የወጡ ወገኖቻችን ናቸው። እንግዲህ የዚህ አይነት ታቦቱ ፊት ዝም የዚህ አይነት ድርጊት ሲፈጸም አንተ በጣም ዘግናኝ ነገር ነው የሚሰማህ። ለምንድን ነው መረጃው የላቸውም? እየዘመሩ ነው ያሉት፣ እግዚአብሔርን እያመሰገኑ ነው ያሉት። ለጥል የወጡ አይደለም። አንደኛ ወጣቶች ናቸው። የሆነ ነገር ቢገፋፋቸው እንኳን የሆነ ስሜት ውስጥ እንኳን ቢሰሙ፣ አንደኛ አንተ የሰሜን ኢትዮጵያን ታሪክ ታውቃለህ። ብሶታቸውን የሚገልጡት በግጥም ነው፣ በዘፈን ነው፣ በሆታ በሽለላ ነው። አሁን የተጀመረ ሳይሆን በጥንት በነገስታቱም ዘመን ያለ ነው። አዝማሪዎቹ በማሲንቆ ያለውን ነገር ብሶታቸውን ይገልጣሉ። ዘፋኞቹም ሆባዎቹም በተለያየ ነገር ነው ሰው ብሶቱን የሚገልጠው። አሁን ለምን ብሶታችሁን ገለጣችሁ? እነዚህ ሰዎች ታቦት ፊት ነው ያሉትና በታቦቱ ፊት ሆነው ነው ብሶታቸውን እየገለጡ ያሉት። ለምን ችግራችሁን ተናገራችሁ? ለምን ኋላችሁ? ለምን ጨፈራችሁ ተብሎ እንደገና ደግሞ በታቦት ፊት የሚጨፈሩ ጭፈራዎችም ዘፈኖችም ሁሉ ታቦቱ ጋር የተሳሰሩ የተያያዙ ናቸው እና ለምን ይሄን አደረጋችሁ ተብሎ ያን ያህል የዘር ፍጅት ነው የተፈጸመውና እኔ በእውነት በጣም ነው አዘኑ የተሰማኝ። እንዲያው ይህን ያህል ብዬ የምገልጽልህ አይደለምና አንደኛ የኖርኩበት አካባቢ ነው አገርም ነው እና ወልዲያን በጣም አውቀዋለሁኝ፣ ሰውም ያውቀኛል። የዚህ አይነት ድርጊት ሲፈጸም በጣም እንትን ይላል። እንግዲህ ምናልባት አባ እንዲሁ እዚ አካባቢ እንመለስበታለን የጭፍጨፈውን ጉዳይ እና ትናንት በተወሰነ መልኩ ሰዎችን ለማግኘት ሞክሬ ነበረ። የተፈጸመው ነገር እጅግ ዘግናኝ ነው እንዳሉት፣ በሰብአዊነት በሰው ጭንቅላት ለመሸከም ሁሉ የሚያስቸግር ነው። ከነበረው ሁኔታ የተነገረኝ ነገር ምንድን ነው? የመጀመሪያው የጭስ አስለቃሽ ጋዝ የተወረወረው ታቦት የተሸከመ የእምነት አባት ወይም የተሸከሙ የእምነት አባቶች ፊት ነው። ከዛም የከፉ ብዙ ነገሮች አሉ፣ ምናልባት ወደፊት በመረጃ በደንብ ተጣርተው የሚወጡ ነገሮች እንጂ በጣም የከፋ የዘገነነ ነው። ከዛም በኋላ ስብሰባዎችም ተካሂደው ነበር። ትናንትና እንግዲህ ባልሳሳት እርግጠኛ ስማቸውን በአቡነ ጨርሎስ የተተኩት አባታችን አቡነ ኤርሚያስ ይመስሉኛል ከመንግስት ተቋማት አመራሮች ጋር ተገናኝተው ነበርና ጠንከር ያለ መልእክትም እንዳስተላለፉ ሰምቻል። ይሄ በሃይማኖታችን በኢትዮጵያ ኦርቶዶክስ ቤተክርስቲያንስ ላይ እየተቃጣ አይደለም? በአማኞች ብቻ በሰብአዊነት ብቻ የምናልፈው ነው? እንዲሁ እንዴት ነው ይህንስ የሚያዩት? አንደኛ ቤተክርስቲያኒቱን ከደፈሯት ቆይተዋል። የመንግስት ሰዎች ቤተክርስቲያኒቱን ከደፈሯት ቆይተዋል። ቤተክርስቲያኒቱ ባለቤት አልባ ተቋም ሁና ነው ያለችው። አንደኛ አሁን ብቻ ሳይሆን ይሄ ነገር ምናልባት በ2003 ትዝ ይልህ ከሆነ ጃን ሜዳ ላይ ታቦት የተሸከመው ቄስ እንደዚሁ በጭስ ታፍኖ ወርቆ ነበር አዲስ አበባ ላይ። የዛ ጊዜ ተው አልተባለም። አሁን ይሄ ወጣቱ የጥምቀትን እንትን የጥምቀትን በዓል መንግስት አይፈልገውም። አንደኛ ወጣቱ እንደዚህ ሙሉ በሙሉ የምነግርህ ማለት ነው አቡነ ጳውሎስ በህይወት እያሉ አዲስ አበባ ላይ የአዲስ አበባን እኔ እዛ እንጦጦ እያለሁ አስታውሳለሁኝ፣ አዲስ አበባ እያለሁኝ ይህንን በትኑ በጥምቀት በዓል ወጣቱ እንዴት ምን ፈልጎ ነው ማብራ እንትን ምንጣፍ እያነጠፈ የወጣው
ምንጣፍ የሚያነጥፈው መንገድ የሚጠርገው ለምንድን ነው? መበተን አለበት። የኃይል ለአንድ ነገር ይመጣል ብሎ የዛ ጊዜ የፌዴራል ጉዳዮች ሚኒስቴሩ ሽፈራው ተክለ ማርያም ነበረ። ሽፈራው ተክለ ማርያም ለአቡነ ጳውሎስ የአዲስ አበባ አለቆችን ሰብስቦ የዛ አይነት መልእክት ሲያስተላልፍ፣ አቡነ ጳውሎስም ለመበተን ፍላጎት ነበራቸው። የጥምቀት በዓል አሁን በሚደረገው ሂደት እንዳይደረግ፣ ይህ ምንጣፍ ለታቦት ምንጣፍ የሚያነጥፈው ወጣቱ ነው። ምንጣፉን ራሱ አዘጋጅቶ መንገዱን የሚጠርገው ራሱ ተዘጋጅቶ መፈክሮችን እየጻፈ እነዛን መፈክሮችን ሁሉ አልተቀበሏቸውም። ምንድን ነው አንድ ጥምቀት፣ አንድ ጌታ፣ አንዲት ሀገር የምትለውን ይህንን አሸባሪዎች ድርጊት ነው ብሎ ሁሉ ሽፈራው ተክለ ማርያም ተርጉሞት ነበር። እንግዲህ ሐዋርያው ቅዱስ ጳውሎስ ነው ይህን ነገር የተናገረው እንጂ ወይም አሁን የሚጽፉ ሰዎች አይደሉም፣ ወይም አሁን የሚያስተምሩ አሁን የሚናገሩ አይደለም። አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ብሎ የተናገረው ቅዱስ ጳውሎስ ነው። ይህንን ያሉ አሸባሪዎች፣ አክራሪዎች ናቸው ብሎ ሁሉ በይፋ ሽፈራው ተክለ ማርያም ተናግሮ ይህን ሁሉ ለመበተን ተዘጋጅተው አዲስ አበባ ላይ ያሉ አስተዳዳሪዎች አንዳንድ እርግጥ ከስራ ተባረዋል ብዙዎቹ። አሁን ለምንድን አንደኛ ትናንት ድንጋይ ወርዋሪ ነው እያላችሁ ስታሳድዱት የነበረው ህዝብ አሁን እንደገና እግዚአብሔር ጠርቶት ደግሞ ወደዚህ ወደ እግዚአብሔር ዘንድ ወደ እግዚአብሔር ቤት ቢመጣ ለምንድን ነው ይህን የምትሉት አሸባሪ ብላችሁ የምትፈርጁት ተብሎ ተነገረ። ወዳው ምንድነው የተደረገው? እንዳይበተን ተደረገ። ኋላ አቡነ ጳውሎስም ተመለሱ እና የዛ ጊዜም ጃን ሜዳ ላይ እንደዙ ጭሱ በጭስ ታፍኖ ወርቆ ነበረ። ወርቋል፣ ከነታቦቱ ወርቋል። እና ዛሬ ብቻ አይደለም እንግዲህ በቤተ ክርስቲያን ታውቃለህ፣ 2001 ላይ ሰኔ ወር መጨረሻ ላይ ደሴ ላይ አርሴማ ቤተክርስቲያን ከደሴ ተራራ ላይ አርሴማ ቤተክርስቲያን እንተክላለን ተብሎ በመጀመሪያ ቤተክርስቲያኑ እንዲተከል አቶ አያሌው ጎበዝ የፈቀዱ፣ እንደገና መጨረሻ ላይ ደሴ ላይ ሙስሊሞቹ የኛ ቀብር አለበት ብለው እንዲጠይቁ አደረጉ። እርግጥ የሙስሊሞቹ ጥያቄ አይደለም፣ ይሄ ጥያቄ ራሳቸው የመንግስት ሰዎች ናቸው። ቤተክርስቲያኑ ተሰርቶ ተቀድሶ ታቦቱ ገብቶበት ህዝቡ በሰላማዊ ሰልፍ ወጥቶ ሊያከብር ሲል ምንድን ነው ያደረጉት? ልዩ ኃይል በሄሊኮፕተር በአውሮፕላን ሳይቀር ወርዶ ነው በወታደር አውሮፕላን ሳይቀር ወርዶ ነው ደሴ ላይ ደሴን ህዝብ የጨፈጨፉት። ከአንድ የ2001 ጭፍጨፋ ነው የሚያወሩኝ አደለ? ይሄ ወጣቶች የተጨፈጨፉበት ጊዜ ወዳሁን ትመጣለህ ነኝ። እና ይሄ ሁሉ ሲደረግ ቤተክርስቲያን ሲፈርስ ሀጅ ያለ የተቆጣ የለም። እንደገና ያሁንም ቢሆን ያው ነው የተደገመው። ለምንድን ነው ቤተክርስቲያኒቱ ሰሚ አልባ የላትም፣ አቤት ባይ የላትም፣ ተቀባይ የላትም። የሚገርም ነገር እስካሁን እኔ እናንተ እስከተነጋገርንበት ድረስ አቡነ ኤርምያስ የአቡነ ቄርሎስ ረዳት ተብለው አሁን አዲስ የተሾሙ ናቸው። አቡነ ቄርሎስም እዛው ሰሜን ወሎ ላይ አሉ። አቡነ ኤርምያስ ያው ወጣቱን ለማረጋጋት እዛው የራሳቸውን ድርሻ የዜግነታቸውን ድርሻ ለመዋጣት ይታገላሉ እንጂ እንደ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተቋም እስካሁን ድረስ ያዘን መግለጫ አላወጣችም። የለም እግዚአብሔር ያዝናችሁ ብሎ እዛ ውስጥ ለተጨፈጨፈ ወገኖቻቸው ለሞቱባቸው ሰዎች እግዚአብሔር ያጽናችሁ ብሎ የፌዴራሉ መንግስት መግለጫ አልሰጠም። ቤተክርስቲያኒቱን መግለጫ አልሰጠችም። ቤተክርስቲያን እኮ የተበደለን አካል ተበድልሃል፣ ያጠፋን አካል አጥፍትሃል፣ አቁም ማለት እኮ ድርሻ አላት። የሃይማኖታዊ ድርሻ እኮ ነው። ቤተክርስቲያን እኮ ወንጌል ሰባኪ ነው እና አንደኛ ቤተ ክህነቱ የራሱን ድርሻ እየተዋጣ አይደለም። አላማውንና አቅጣጫውን ዘንግቶ የራሱን ጉዞ እየተጓዘ ያለ የፖለቲካ አንዱ የፖለቲካ ተቋም ነው ቤተክርስቲያኑ እንጂ ቤተ ክህነቱ እንጂ እንደ ቤተ ክርስቲያን ሆኖ ሳይሆን አሁን እያገለገለ ያለው መንግስት ተናገር ሲለው ይናገራል፣ አቁም ሲለው ያቆማል። አዲስ አበባ ያለው አቡነ ኤርምያስ ግን እንደ ሰሜን ወሎ ላይ ያሉትን ካህናት ይዘው ሌሎቹንም የእምነት ተቋማት በመያዝ ወገኖቻቸውን ለማጽናናት ባደረጉት ጥረት በዛ አጋጣሚ ሳላመሰግናቸው አላልፍም። እንደገና እዚህም በስደት ላይ የሚገኙት በብፁዕ ወቅዱስ አቡነ መርቆሬዎስ የሚመሩት ስደተኛው ሲኖዶስ የሚባለውን መግለጫ አውጥተዋል። ለወገኖቻቸው ቀድመው ደርሰዋል። እግዚአብሔር ይስጣቸው። በዛ አጋጣሚ ሳላመሰግናቸው አላልፍም ነው የምለው።
እና ከዛ ውጪ ግን ኢትዮጵያ ላይ ያለው ቅዱስ ሲኖዶስ ግን እስካሁን ድረስ ወሎ ላይ ለተጨፈጨፉት ለተገደለው ህዝብ ምንም አላደረም። ወሎም ላይ ብቻ ሳይሆን ጎንደርም ጎጃም የትኛውም ቦታ ላይ ለተፈጀው ህዝብ ምንም ያደረጉት እንደውም ማስተባበያ ነበር ሲሰጡ የነበሩት ባለፈው አመት ጎንደርና ጎጃም ላይ ስለነበረው በኢሬቻ በዓል ላይ መንግስት ተሰራወጀ እነሱም አውጀናል አሉ። እና እንዳጠቃላይ ምንም የሚያደርጉን ነገር ስለሌላቸው ቤተክርስቲያኒቱ ሰሚ አልባ ስለሆነች ሰሚ አልባ እንደገና ደግሞ የሚቆረቆርላት ተቋም በውስጧ ስለሌለ የሚቆረቆርላት ሰው ስለሌለ አሁን አንተ ከቤተ ክህነቱ ብዙ መጠበቅ የለብህም ነው። በጥቅሉ ቄሱም ወደቀ፣ ታቦቱም ወደቀ፣ ክርስቲያኖችም ተጨፈጨፉ። ምንም ሰሚ ስለሌለ ወይም የሃይማኖቱን የወከሉት ሰዎች ላይ ቁንጮው ላይ የተቀመጡት ሰዎች ይህን ነገር በጥሩ ሁኔታ ስለማይመለከቱት የራሳቸው አጀንዳና አቋም ስላላቸው ከነሱ ብዙ ህዝቡ መጠበቅ የለበትም ነው። ሰሜን ወሎ ላይ ግን ስላሉት እና አቡነ ኤርሚያስ እና ሌሎችም የቤተ ክርስቲያን አባቶች ስላደረጉት አጠቃላይ ህዝቡ ሊያመሰግናቸው ይገባል ነው የምለው። በጣም አመሰግናለሁ አባ ቆሞስ አባ ወልደ ትንሳኤ። እኔም ያለኝ እንትን እሱ ነው። በሀገር ደረጃ እና በቤተ ክህነት ደረጃ የተደረገው ነገር ብዙ አይደለም። ነገር ግን ሰሜን ወሎ ላይ የተደረገው ነገር በዚህ በደንብ እንዲያውም በደንብ መሰራት አለበት ብዬ ነው የማምነው። ቤተክርስቲያኗ ካሳ እስከመጠየቅ ድረስ ልደርስ ትችላለች የሚል ቃል ሁሉ እንደወጣ ሰምቻለሁ። እንግዲህ እሱን ወደፊት ገና በቪዲዮና በኦዲዮ የሚወጣ ነው የሚሆነው። እንግዲህ በተለያየ አካባቢ ያለን በተለያየ ኃላፊነት ያለን በግለሰብም ደረጃ እንዲህ አይነት ነገር ሲከሰት እየወጣን ነገሮችን ማውገዝ እና ህዝቡን ማስተካከል ሳይሆን የህዝቡን ጥያቄ እንዲመለስ የማድረግ ስራን ብንሰራ ጥሩ ነው ብዬ አስባለሁ። አሁን ያለው የቤተክርስቲያን አወቃቀር እንዳሉት አስተዳደሩን በተመለከተ ህዝቡን የማፈን ነው እንጂ ቤተክርስቲያኗ ጉልበት ኑሯት የህዝቡ ጥያቄ እንዲወጣ የማድረግ ነገር አይስተዋልም እና እሱ ላይ እኔም ያለኝ እይታ እሱ ነው። ከወልዲያ ጉዳይ ወደ በኋላ ልንመለስበት የምንችልበት ነገር ይኖራል ከቤተክርስቲያን አንጻር። ነገር ግን እስኪ እንደ እርሶ እንግዲህ ላሊበላ አካባቢ የላሊበላ አስተዳዳሪ ሆነው ቆይተዋል። እኔም ከአራት ዓመት በፊት አግኝቼዎት ነበረ የቅዱስ ላሊበላ ያረፉበትን ቀን ለማስታወስ ለመዘገብ ከአማራ ቴሌቪዥን በመጣንበት ወቅትና የነበረውትን ሀገራዊና አካባቢያዊ ስሜት አስታውሳለሁ። በዛ ሰዓት የሰሯቸውን ስራዎች እና የነበረውን ሁኔታም አስታውሳለሁ። የተወሰነ ነገር አጫውተው ነበር። እስኪ እንደው ላሊበላን አጠራ አድርገው ላሊበላ ለእኛ ምንድን ነው ምን አለው የሚለውን ላሊበላ በአጭር ነገር የሚገለጽ አይደለም፣ ግን እንደው ምንድን ነው ለእኛ የሚለውን እንደው እሱ ላይ ጀመር አድርገውልን ከዛ ወደ ጥያቄዎች ለገው ነው። ጥሩ ነው። ላሊበላ እንግዲህ አንተ ኢትዮጵያ ሀገራችን ያው ሁለት ሶስት ቦታ ላይ ነበሩ መናገሻ የነበሩት አካባቢዎችና የመጀመሪያው የኢትዮጵያ የታሪክም የቤተ ክህነቱም የቤተ መንግስቱ መነሻው አክሱም ነው። ያው አሁን አንዳንድ ሰዎች እና እርጉም ሰዎች በሚያደርጉን ነገር ያው የሀገራችንን ታሪክ አንረሳም። ከዛ ውጭ ግን ከዘጠነኛው ክፍለ ዘመን ይዘህ እስከ አስራ አንደኛው እስከ አስራ ሁለተኛው ክፍለ ዘመን ድረስ ላሊበላ ይሄ ላስታ ወሎ ላሊበላ የሚባለው አካባቢ ላይ አጠቃላይ ያ ደብረ ሩሃ የሚባለው የኢትዮጵያ መናገሻ ሆኖ ለ333 ዓመት ያህል ያገለገለ ምድር ነው። ከዚህ 11 ነገስታት ነግሰውበታል። ከንጉስ መራ ተክለ ሃይማኖት እስከ ንጉስ ይትባረክ ድረስ ወሎ ላሊበላ ላይ 11 ነገስታት ነግሰውበታል። 333 ዓመት ነው የኢትዮጵያ መናገሻ የነበረው። 11 ነገስታት ነግሰዋል። ከነዚህ አራቱ ቅዱሳን ይባላል ቅዱስ ይባላሉ። እነዚህም ንጉስ ይምርሃነ ክርስቶስ፣ ቅዱስ ይምርሃነ ክርስቶስ፣ ቅዱስ አርቤ ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ናኩቶ ለአብ ናቸው እና እነዚህ እንግዲህ በአገሪቱ ላይ ትልቅ አሻራ ያላቸው ናቸው እና ቅዱስ ላሊበላ በኢትዮጵያ ላይ 40 ዓመት የነገሰ ንጉስ ነው። በኢትዮጵያ ላይ 40 ዓመት የነገሰ የኢትዮጵያ ንጉስ ነው። ንጉስም ካህንም ነው። ካህንም ንጉስም እንደ ካህን እንደ ንጉስ ፍትህ እንዳይዛባ እውነተኛ ፍትህ ይሰጣል፣ አገር ይመራል፣ አገር ያስተዳድራል። እንደ ካህን ደግሞ ወንጌል ይሰብካል፣ እንደገና ደግሞ እየቀደሰ ህዝቡን ያቆርባል፣
ስብከተ ወንጌል ይሰብካል። ለህዝቡ መንፈሳዊ ትምህርት ስጋዊውንም መንፈሳዊውንም አገልግሎት ሲሰጥ የነበረ ነው። አንደኛ ኢትዮጵያ እነማን ሀገር ነች ብለህ ስትመለከት እነ ቅዱስ ላሊበላ ነው የምትመለከተው። የዛ አይነት አገልግሎት ሲሰጥ የነበረ ነው እና ቅዱስ ላሊበላ እንግዲህ እነዚህን አሁን 40 ዓመት ሲነግስ አሁን እነዚህን የምናያቸውን ቤተ መቅደሶች በእጁ ፈልፍሎ ጠርቦ የሰራ ነው። ማንም ያላገዘው እግዚአብሔር ምንድን ነው ያለው? እነዚህን አንተ ነህ የምትሰራቸው። በመጀመሪያ ወደ ስራ ከመሰማራቱ በፊት ገና ኢየሩሳሌም እያለ ኢየሩሳሌም ሄዶ ነበርና 13 ዓመት ቆይቷል። ኢየሩሳሌም ሄዶ እያለ የእግዚአብሔር መልአክ ሲነግረው እነዚህ በአንተ እጅ የሚሰሩ ናቸው፣ ሂድና መንግስትህን ከወንድምህ ተረከብ። ወንድሙ ቅዱስ አርቤ ገብረ ማርያም በኢትዮጵያ 40 ዓመት ነግሷል እና ወንድምህ ተደክሟልና ከትልቅ ወንድምህ ሂደህ መንግስቱን ተረከብ፣ እነዚህ ስራዎች በአንተ እጅ ነው የሚሰሩት ብሎ ገና ኢየሩሳሌም እያሉ ነው አምጥቶ እነዚህን የቤተ መቅደሶች ዲዛይን አምጥቶ ቅዱስ ገብርኤል ነው ያሳየው እና እነዚህን እኔ እንዴት እነዚህን እሰራለሁ ሲል ስሙ በአንተ ይሆናል ይልሃል እግዚአብሔር። የሚያግዙህ የሚረዱህ መላእክት ናቸው። እኔ ጀማሪው ነኝ፣ እኔ ፈጻሚው ነኝ ይልሃል እግዚአብሔር ነው። እነዛን በእግዚአብሔር ኃይል በመላእክት ረዳትነት ነው የሰራቸው። አስር ቤተ መቅደሶች ናቸው። አስሩም ቤተ መቅደሶች በእጁ ነው የሰራቸው። ማንም አላገዘውም፣ ማንም አልረዳውም። የኢትዮጵያውያን እርዳታ፣ የኢትዮጵያውያን እጅ፣ የኢትዮጵያውያን አሻራ ያለበት የቅዱሱ የላሊበላ ስራዎች ናቸው እና ላሊበላ የኢትዮጵያ የስልጣኔ መገለጫ ነው። የስልጣኔ መገለጫ፣ የማንነት የካፍታ ማማ ነው። ቅዱስ ላሊበላ ማለት ኢትዮጵያ እነማን ሀገር ነበረች ብሎ ኢትዮጵያን ለሚያውቅ ሰው ላሊበላን ነው ሂዶ ማየትና መጎብኘት ያለበት። የሚገርም ነገር አንተ እዛ አልነበርክ እንደሆነ እንጂ በ2007 የዓለም የቱሪዝም ድርጅት ዋና ጸሐፊ ዶክተር ታሌብ ራፋ የሚባሉ ሰውዬ ላሊበላን ጎብኝተው ነበረ። ላሊበላን በመጀመሪያ ቤተ መድኃኔ ዓለም ገብተው እንግዲህ ቤተ መድኃኔ ዓለም 72 የድንጋይ ምሰሶ ያለው ቤተ መቅደስ ነው። 72 የድንጋይ ምሰሶ ያለው አሁን 20 ዓመት 30 ዓመት ከሚፈጁት ካቴድራሎች የበለጠ ነው። ወደ 1000 ካህናት በአንድ ቀን ቅኔ ማህሌት ላይ የሚያስተናግር ነው። ቢያንስ ወደ 30,000 ህዝብ ይዞ የሚያድር ቤተ መቅደስ ነው፣ ቤተ ክርስቲያን ነው። እና ያንን ውስጡን ገብተው ሲያዩት በጣም ተገርመው ነበረ። እንደገና ቤተ ማርያም ላይ እና ቤተ ጎለጎታ ላይ ገብተው ሲመለከቱ በጣም ሰውየው ሰው መሆናቸውን ሁሉ ስተው ነበረ። መልሰህም እንደገና ቤተ ጊዮርጊስን ሲመለከቱ አንደኛ የላሊበላ ስራዎች ምንድን ነው ዓለምን የሚያስደንቁት? ቅዱስ ላሊበላ ዓለምን የሚያስደንቀው ለምንድን ነው ብትል አሁን ፎቆች የሚሰሩት ስራዎች የሚሰሩት መሰረታቸው ከምድር ነው። የቅዱስ ላሊበላ ስራዎች ግን መሰረታቸው ከላይ ነበረ የሚጣለው፣ መሰረታቸው ከላይ ነበረ። እና ሰውየው ይሄን ነገር ሲመለከቱ መሐኒት ስለነበሩ እውነት ያለ ነው በምድር ላይ ነበር ወይ ቅዱስ ላሊበላ እውነት ምድራዊ ነበር ወይ ብለው ነው ሰውየው ያደነቁት። እና ከዛ በኋላ ወጥተው ምንድን ነው ያደረጉት የጻፉት፣ ሰው ሆኖ በህይወቱ የተፈጠረው ሁሉ ሰው ሆኖ ቅዱስ ላሊበላ ቤተ መቅደስ ነው ክርስቲያን ብለው አይደለም የጻፉት። ሰው ሆኖ በህይወቱ የተፈጠረ ሁሉ በህይወቱ አንድ ጊዜ ላሊበላን መጎብኘት አለበት ብለው ነው ወጥተው የጻፉት። እዚህ ላይ ግን አንድ ጥያቄ አለኝ አባ፣ እንደው ይመለሳሉ ላሊበላን በመናገር ሂደት ውስጥ በጣም ብዙ ተነግሮ የማያልቅ ታሪክ አላቸው እና አለው ላሊበላ በራሱ ከቱሪዝም አንጻር ላሊበላ ግን እየተጎበኘ ነው? ምክንያቱም እኔ እንግዲህ ኢትዮጵያ ውስጥ ቢያንስ ግማሽ እድሜን ኑሬ ነው የመጣሁት፣ ወደ 26 27 ዓመት እስከሚሆን ድረስ እዛ ነበርኩ። ላሊበላን አንድ ጊዜ ነው ያየሁት፣ እሱንም በስራ አጋጣሚ ነው ያየሁት። በርካታው ወጣት ላሊበላን አያውቅም። የሀገሩ ዜጋም ላሊበላን በተጻፈ ካልሆነ በስተቀር ምንድን ነው የሚለውን ያውም በታሪክ ደረጃ አያውቀውም። ቢሄድም እኔ እንደው አይቶ ጎብኝቶ ከመምጣት የዘለለ ነው ብዬ አላስብም። እየጎበኘ ነው ግን ታሪኩ ግን ተዋውቋል። ምንድን ነው ችግሩ? የለም አንደኛ ለምንድን መሰለህ እኛ ኢትዮጵያውያን ላሊበላን አላወቅ ነው ብዙ ጊዜ የምናገረው ነው ይሄ። ባለፈው በኢሳትም ስናገር ነበረ፣ እንደገና እዛው በአማራ ሚዲያም ስናገር ነበረ፣ ኢትዮጵያ እያለሁኝ በኢትዮጵያ ቴሌቪዥንም ስናገር ነበረ።
ኢትዮጵያውያን ላሊበላን አላወቁትም ነው። ላሊበላን አላወቁትም። የገና ራሱ ብትሄድ መጥቶ የሚጎበኘው የከተማው ሰው ሳይሆን የገጠሩ ማህበረሰብ ከቋራ ተነስቶ ከጎጃም ተነስቶ ከሽራሮ ከሽሬ ከምናምን እንደገና ከሞያሌ ተነስቶ ከወለጋ በእግሩ ከቤንሻንጉል በእግሩ ከጋምቤላ በእግሩ የሚመጣው በተለይ በአርሶ አደሩ ውስጥ ያለው ማህበረሰብ ነው። ላሊበላን እየጎበኘው ያለ በአርሶ አደሩ በእግሩ የሚመጣው ህዝብ ነው እየጎበኘው ያለ። ለምንድን ነው የከተማው ህዝብ የማይጎበኘው? እኔ የከተማው ህዝብ ላሊበላን ለመጎብኘት ማን አዚም እንዳደረገበት ማን እንደከለከለው ምን እንደ በፊቱ ላይ ምን መስመር እንደተጋረደበት ምን አይነት ግንብ እንደተገነባበት አላውቅም። ላሊበላን እንዳያውቅና አንደኛ ስለ ላሊበላ የኢትዮጵያ ሚዲያዎች አይዘምሩም፣ የኢትዮጵያ ሚዲያዎች አይሰብኩም፣ የኢትዮጵያ ሚዲያዎች አይናገሩም። እርግጥ የአማራ ሚዲያ እግዚአብሔር ለሚያውቀው የሚያደርገው ጥረት መደበቅ የለበትም። በጣም አካባቢው ላይ ላሉት ቅርሶችን ለማስተዋወቅ በጣም ጥረት ያደርጋል። ያው የተለያዩ ነገሮችን ቢበዙበት የተለያዩ ጫናዎችን ቢበዙበት በጣም ጥረት ያደርጋል እና ላሊበላን ለማስተዋወቅ ይጥራል እና እኛም በጊዜው እዛው ያለው ኑ ይሄንን እንትን አድርጉ ስንላቸው የራሳቸውን ጥረት ያደርጋሉ። እንደው ጋዜጠኞቹን አማራ ሚዲያ ላይ ያሉ ጋዜጠኞችን የሚገርምህ ነገር አማራ ሚዲያዎች ምንጊዜም በጠራናቸው ሰዓት ይመጡ ነበረ። የኢትዮጵያ ቴሌቪዥን ግን እኔ ላሊበላ ላይ ወደ 4 ዓመት ስቆይ አንድ ቀን መጥቶ ዘግቦ አያውቅም። የገና 2008 ላይ የቤዛ ኩሉን ስርዓት አስተላልፉልን ብለን ከላሊበላ ሲዘግቡ 600,000 ብር ከፍለን ነው። የቤዛ ኩሉን ስርዓት ምንድን ነው? ይህ የማይዋሽ ነገር ስለሆነ ነው። የቤዛ ኩሉን ስርዓት የኢትዮጵያ ሕዝብ ይወቅልን ኑ ብዬ እኔ ሰዎች ይዤ ገብቼ ሳናግር ሚዲያው እምቢ ብለውን አናስተላልፍም ብለው ሁሉ አንዘግብም የሃይማኖት ተቋም ነው ብለው ሁሉ እምቢ ብለው። ላሊበላ እኮ አንደኛ ሁለት ገጽታ ያለው ነው። የሃይማኖትም ተቋም ቢሆን የዓለም ቅርስ ነው፣ የኢትዮጵያውያን ቅርስ ነው። ለምን አዘግቡልንም ስንላቸው ይህም ማስተላለፍ ሕጉ አይፈቅድልንም ብለው መጨረሻ ላይ የሚገርም ነገር ለአቶ ካሳ ተክለ ብርሃን ደውዬ ስነግረው እንደገና ለምን አዘግቡላቸውም ገንዘብ ይክፈሉ አስተላልፉላቸው ብሎ እሱ ሲነግራቸው እነሱ 600,000 ብር ከፍለን መተው እንደገና ያውም ለስንት ሰዓት ያህል ተባብለን ሰዓት ሁሉ ተቋርጠን ተነጋግረን መተው ያንን የቤዛ ኩሉን ስነስርዓት ምንድን አደረጉልን? ላይቭ ስርጭት አስተላለፉልን። በማስታወቂያ ህግ ማለት ነው። በማስታወቂያ ህግ ሚዲያ ጥያቄ ሲቀርብበት ወይም ሲቀርብለት የሚከተልበትን ወይም የሚተዳደርበትን የኤዲቶሪያል ፖሊሲ መሰረት አድርጎ ክፍያ ሊጠይቅ ይችላል። የሃይማኖትም ሆነ የንግድ ተቋም ማለት ነው። ነገር ግን ላሊበላን በምናይበት ሰዓት እንግዲህ እኔ እንኳን ባለኝ እውቀት ላሊበላ ከእምነት አንጻር አይደለም አሁን ብዙውን ትኩረት እየተደረገበት ያለው። መነሻው እምነት እና የሀገር አባቶች እንግዲህ ከንጉስ አዊ አስተዳደሩ ጋር የመጣ ስለሆነ እሱን ሊኖረው ይችላል። ነገር ግን ላሊበላ በሀገሪቱ የቱሪዝም ገቢን እያስገኘ ያለ ሌላኛው የንግድ ተቋምም እየሆነ ነው ለሀገር ከእምነትም አልፎ ማለት ነው። በታሪክ ደረጃ ዓለም ኢትዮጵያን ከምታውቅበት የዩኔስኮ የሀብት ቅርሶች ውስጥ ላሊበላ ትልቁን ድርሻ የያዘ ነው። ይህንን ስናስብ ክፍያ ሁሉ መጠየቅ የሌለበት ተቋም እንደሆነ በተቋም ደረጃም ከወሰድ ነው ህጉም ኢቨን የኤዲቶሪያል ፖሊሲውም በዛ መልኩ የሚያየው ነው። ኤዲቶሪያል ፖሊሲውንም እኔም ስለማውቀው ማለት ነው እንደው መጠየቃቸው ነውር ነው ባይባልም ከክፍያም ውጭ መዘገብ የሚችሉበት ሲስተም አለው ኤዲቶሪያል ፖሊሲው ላይ ማለት ነው። በሃይማኖቶች የሚታይ ስላልሆነ ግን ይሄ የሚሆነው እኔ በግሌ ምንድን ነው የምገምተው፣ በነጭና በጥቁር መነጋገር ካለብን አማራ ክልል ውስጥ የሚገኝ ተቋምና የአማራ ሀብት ነው ተብሎ ስለሚታሰብ ከኢትዮጵያዊነት የኢትዮጵያ ታሪክ ስላለበት ነው ብዬ ነው የምደመድመው። ለዚህ ማሳያ ምናልባት ወደ በኋላ ልጠይቀው ትችላለው እንጂ ሰሞኑን አንድ ሁለት ሶስት ሚዲያዎችን እያናገርኩ ነበር። በተለይ ይሄ የዳግማዊ ላሊበላን ሰምቶ ይሆናል እንግዲህ ከእርሰው የሚደበቅ ስለማይኖር ዳግማዊ ላሊበላ በላስታ ውስጥ አሁንም እየተገነባ ነው ያለው እና እሱን የኢትዮጵያ ቴሌቪዥን አልዘገበው፣ ፋና አልዘገበው፣ እነ ኢዚ አልዘገቡትም። የዘገበው የአማራ ቴሌቪዥን ነው። ከዛ በኋላ ቢቢሲ ዘገበው።
ከአማራ ቴሌቪዥን ዘሎ ቢቢሲ ነው የዘገበው። በእነዚህ መካከል ያሉ ሚዲያዎች ያሉ ጋዜጠኞች ሊዘግቡ ሲጠይቁ ኃላፊዎቻቸው ምክንያት እየፈለጉ እንዳይዘግብ ነው የተደረገ። ይሄ በነጭ እንትን የተነገረኝ ነው። እንግዲህ ጋዜጠኞች ናቸው የኔ ጓደኞች እና ለምንድን ነው ተብሎ ጥያቄ ሲጠይቁ ምላሽ እንኳን በበቂ ሁኔታ ማግኘት አልቻሉም። ስለዚህ ይህንን ስናስብ እዛ አካባቢ መገኘቱ ተጽዕኖ አላደረገበትም ብሎ ያምናሉ። እኔ በግሌ እንደዛ ስለማምን ነው። ይህ ነው አንድ ለምንድን መሰለ፣ ትክክል ነው። አንደኛ ቅድምም ያልኩ መሰረቱ ያው ነው። የኢትዮጵያ ሚዲያዎች ስለ ላሊበላ መናገር አይፈልጉም ነው። ስለ ላሊበላ አልዘመሩለትም፣ ስለ ላሊበላ አልተናገሩም። ላሊበላ በራሱ ጊዜ ወጥቶ በዓለም ላይ እየተገለጠ ያለ ቅርስ ነው። በራሱ ጊዜ ወጥቶ ማንም ሳያስተዋውቀው፣ ማንም ሳይሰብክለት፣ ማንም ሳይዘምርለት፣ ማንም እንትን ሳይገልጠው በራሱ ጊዜ እግዚአብሔር በፈቀደ ጊዜ የራሱ የእግዚአብሔር ስራ ስለሆነ እየወጣ ያለ ነው። እየወጣ ያለ የታሪክ ቦታ ነው እንጂ ማንም አንደኛ ቦታውም ጎርቶታል። አንተ መረዳት ያለብህ ቦታው አካባቢው ጎርቶታል። ላሊበላ እስካሁን ድረስ አስፋልት መንገድ እንደሌለው ታውቃለህ አይደል እንዴ? አዎ፣ የራሴ ስመጣ ያየነውን ስቃይ ነኝ ነኝ ማቆም እንግዲህ የመጣ ነው የዛሬ 4 ዓመት ነው እና አስፋልት የለም። ቱሪስቶችም የሚመጡት እንዲሁም አሁንም እዚሁ ላይ እንትን ልል ነው፣ ቱሪስቶች የሚመጡት ይሄን አንድ ጋይደር የነገረኝ ነው በቅርብ ደግሞ መቀሌ ማነው አክሱም ሰንብተው ነው የሚመጡት እና ላሊበላ ገንዘባቸውን ከጨረሱ በኋላ ነው የሚመጡት የሚልም ነገር ነግሮኛል። ይሄ እንግዲህ ምን ያክል ከመንግስትና ከእርስዎ ከመረጃው አንጻር ብዙ እርግጠኛ ላልሆን ይችላል። ይሄ ሁሉ ነው እየነገረኝ ያለው እና እንዲያው ቢያዩት ይሄንን ብዬ ነው። ትክክል ነው፣ ትክክል ነው። እና ላሊበላን እንትን አልተባለም። በአሁኑ ሰዓት ቢሆን ራሱ ተስፋ የለው ነበር ማለት ትችላለህ። ላሊበላ በዓለም ቅርስ ሆኖ የተመዘገበ በ1978 ዓመተ ምህረት ነው። በደርግ ዘመን ነው ማለት ትችላለህ። ልዕልት ሩት ደስታ የሚባሉ የአፄ ኃይለ ስላሴ የልጅ ልጅ እስከ ፋሪስ ድረስ ሄደው ለዩኒስኮ አቤቱታ አቅርበው ያስመዘገቡት እሳቸው ናቸው። በደርግ ዘመን ነው የተመዘገበ እና እንጂ አሁን ይመዘገባል የሚል ተስፋም የለንም ነበር አሁን ቢሆን ኑሮ። እና አካባቢው ጫና ፈጥሮበታል ስለምትለው ትክክል ነው ነው። ቱሪዝም በመሰረቱ ኢትዮጵያ ላይ ቅርስ አለ ብለው ሰዎች የሚያምኑት አክሱምን ነው እንጂ ወይም ላሊበላን ወይም ጎንደርን ወይም ሌላውን አካባቢ በደቡቡን በሰሜኑን ያለው ኢትዮጵያን የሚያስተዋውቅ የለም። በጠቅላላ በኢትዮጵያ ቅርስ ላይ መጀመሪያ ላይ የምትመለከተው የኢትዮጵያ ቱሪዝም ድርጅት ተብሎ አሁን ራሱ የተቋቋመ የመጀመሪያ የቅርስ ጉብኝት ብሎ ያወጣ የመጀመሪያ እንትኑ ማንን ነው? አክሱምን ነው። ባህልና ቱሪዝም ውስጥ ያለው የመጀመሪያው እንትን አክሱም ነው እንጂ ላሊበላ የለም። ከአክሱም ሲመለሱ ነው የአክሱም ርዝራዦች ናቸው ጎንደርንም ላሊበላንም ወደ ባህር ዳርም እንደገና ወደ አራቱም ማዕዘን ወደ ደቡቡም ወደ ሰሜኑም ወደ ሌላው ወደ ኢትዮጵያ ሕዝብ የሚከፋፈለውና የሚበታተነው እንጂ ላሊበላ አለ ተብሎ ያስተዋው። ግን በቱሪዝም ደረጃ ግን የሚገርም ነገር የኢትዮጵያ መንግስት ገንዘብ እያገኘበት ያለው ማንን ነበረ? ኢትዮጵያ ላሊበላን ነበረ። ላሊበላ ማለት በ 2008 ላይ ከላሊበላ ገቢ ከላሊበላ ብቻ ገቢ 80 ሚሊዮን ብር አግኝቻለሁ ብሎ ነው ባህልና ቱሪዝም ሚኒስቴር ያስተዋወቀው። 80 ሚሊዮን ዶላር አግኝቻለሁ ብሎ በላሊበላ ብቻ ማለት ነው። እና ይህንን እያገኘ ያለ ነው። አሁን ለላሊበላ ማስጠገኛ አጥተናል፣ ገንዘብ የለንም እያለ ቦታው እስከሚፈርስ ድረስ እየጠበቀ ያለው። በጥቅሉ አካባቢው እንዲኖር አይፈለግም ነው። አካባቢውን ለማስተዋወቅ መንግስቱ ፈቃደኛ አይደለም። እስካሁን ድረስ መንግስት መኪና ያልገባለት ለምንድን ነው? አስፋልት ያልገባለት ለምንድን ነው? ለምን ላሊበላ ወደ ላሊበላ የሚሄድ ቱሪስት እስካሁን ድረስ አፈር እየሞላበት ይሄዳል? አይተህ ከሆነ ከጋሸና ይዘህ እስከ ላሊበላ ድረስ አስፋልት የለም። ከላሊበላ ከጋሸና ይዘህ እስከ ሰቆጣ ከኮረሚዘ እስከ ሰቆጣ እስከ ላሊበላ ድረስ አስፋልት የሚባል በዛ ውስጥ የጨለማ ጉዞ እና የጨለማ መስመር ነው ያለው። ለምንድን ነው ይሄ ያልሆነው? ትልቁን የቱሪዝም ሀገር የዓለም ቅርስ የሆነ ቦታ ያለበት በላሊበላ ስር እኮ እነ ገነተ ማርያም አሉ፣ እነ ይምርሃነ ክርስቶስ አሉ፣ እነ ናኩቶ ለአብ አሉ፣ እነ ብልባላ ጊዮርጊስ አሉ፣ እነ ብልባላ ቂርቆስ አሉ፣ እነ ማውሬ እስጢፋኖስ የሚባሉ አሉ፣ እነ መኪና መድኃኔዓለም። እነዚህ ሁሉ ምንድናቸው? ውቅር አብያተ ክርስቲያናት ናቸው።
እነዚህ ሁሉ ቋሉ ተውጣው ያሉ ቦታዎች ናቸው እና ለነዚህ ቦታዎች እኮ አሁን ቢንከባከባቸው ቢያስተዋውቋቸው እኮ ኑሮ አባይን ገድቤ አገኘዋለሁ ከሚለው ገንዘብ የበለጠ ገንዘብ የሚያገኝባቸው ቦታዎች ጭስ አልባ ኢንዱስትሪዎች ናቸው። ጭስ አልባ ኢንዱስትሪዎች የሀገራችን የቱሪዝም መስህቦች ላሊበላ ማለት ጭስ አልባ ኢንዱስትሪ ነው። ለሀገራችን ትልቅ የቱሪዝም መስህብ የሀብት መስህብ ነው። በአካባቢው ላይ ያለው ማህበረሰብ የሚተዳደርበት ነው። ግን የሀገሪቱ መንግስት ግን ይህንን ለማስተዋወቅ የላሊበላን ክብር ለመግለጥ በአደባባይ ለማስተዋወቅ ደፍሮ አይናገርም ነው። እኛ ግን እስከ መጨረሻይቱ እስትንፋስ ድረስ የአባቶቻችንን ክብር እየተናገርንና እየተናገርን እንሞታለን ነው። እናንተም ብትሆኑ እውነት መናገር አለባችሁ። እውነት እዛ ምድር ላይ ሰሜን ኢትዮጵያ ላይ አማራ ምድር ላይ ወሎ ላሊበላ ላይ ተቀብሮ እየቀረ ነውና ያለው እውነትን መናገር አለባችሁ ነው የምለው እኔ። ሌላኛው ነገር ምንድነው እዚሁ ላይ ተያይዞ የሚነሳው ነገር ከመንገዱ ጋር አንድ ገጠመኝ አለኝ። እኔም እንደው ማስታወሰው ያኔ ከእናንተ ደርሰን ስንመለስ የአማራ ብዙሃን መገናኛ ድርጅትን መኪና ነበር የያዝነው። ያው እንደሚያስታውሱት እንደሚያውቁት መንገዱ አቧራ ነው፣ ስቃይ ነው። አቧራ መሆኑ ብቻ ሳይሆን ደግሞ ትራንስፖርት እንኳን በየጊዜው አይገኝም እና አንዲት ጀርመናዊት ጎብኝ አገኘን እዛው ላሊበላ እና መኪና አታ ነው የምጠብቀው። የያዘችው አንድ ትራቨል ባግ ብቻ ነው፣ ብዙ እንኳን እቃ የላትም እና መኪና አተው የህዝብ ትራንስፖርት እንኳን አተው የሚቸገሩበት ነው። ከዛ መጨረሻ ላይ በእኛ መኪና ይዘናት እስከ ጋሸና መጣን። ከዛ በኋላ በአውቶቢስ መስለኛል የተመለሰችው። ሌሎችንም ማስታወስ ይቻላል። ስትነግረን የነበረውን ትውስ ይለኛል። ይሄን እንኳ መንገድ ለምን አይሰራበትም? ሚዲያዎች ለምንድን ነው ይሄን የማትጠይቁት የሚል ጥያቄ ነበረ ስጠይቀን የነበረ። ኦፍኮርስ ጠይቀናል፣ የጠየቁም አሉ፣ አሁንም እየጠየቁ ነው። እርስዎን አንድ ከማስታውሰው ስራ ምንድን ነው ይሰሩት የነበረውና ያኔም ያሉን ላሊበላን እናስተዋውቀው ነው። ላሊበላን እናስተዋውቀው፣ በማስተዋወቅ ደረጃ ከሰራን ራሱ ከሀብትም በላይ ነው ነው። በዚህ ምናልባትም ብዙዎቹ የማያውቁትን ላሊበላን በሀገር ውስጥ እንዲታወቅ አድርገዋል ብዬ አስባለሁ። በተለይ ሚዲያዎች እንዲመጡ ያደረጉትን ስራ በዚህ አጋጣሚ እኔም ላመሰግን ወዳለው፣ እርስዎም ገልጸውታል። የአማራ ቴሌቪዥን በተከታታይ በቀጥታ ስርጭት ነው ያለ ክፍያ ይመስለኛል እንግዲህ ባለሳሳት የሚያስተላልፈው ወይም ደግሞ በተመጣጣኝ ሊሆን ይችላል። ይሄ እርስዎም የሰሩት ነው፣ ሌላም ሀይል እዛው እየሰራ ያለው የእናንተ ሰው ነው እና በዚህ አጋጣሚ ላሊበላን በማስተዋወቅ በኩል በሰሩት ስራ ወደፊትም እንደሚሰሩ ተስፋ አደርጋለሁኝ። እንዲያው ወጣትም በሆን ማመስገን አለብኝ ብዬ አስባለሁ። ወደ ላሊበላ ችግሮች እንዲያው የተወሰነ ጠቀስ አድርገን እንለፍ እና ምንድን ነው አሁን ላሊበላ የገጠመው ችግር? አሁን ሰሞኑን በአማራ ቴሌቪዥን አይቻለሁ አንድ ዶክመንታሪ እና በጣም እንትን የሚል ነው፣ የሚያስደነግጥ ነው። እርስዎ እዛ ያሉ ይሄን ያውቁታል። ችግሩ ምንድን ነው? ምንድን ነው መፍትሄው? ጥሩ ጥያቄ ነው አያሌው። ላሊበላ ባለፈውም በኢሳት እኔ ነበርኩ ለህዝቡ ፍንጭ የሰጠሁት። እዛ ያሉት ሰዎች መናገር ፈርተው፣ ያው አንተ ስትመለከተው እዛ መናገር አይቻልም። እኔ እንኳን እንደው ዝም ብዬ መጣው ይምጣ እያልኩኝ እየደፈርኩ እናገር ነበር በየስብሰባዎቹም በየሚዲያዎቹም። እና ለመናገር አንደኛ ይሄ ነው ሲባል ፈቃደኞች አይሆኑም። እላይ ያሉት ባለስልጣናት ምንም ነገር እንዲነገር አይፈልጉም፣ ገመናችን ይገለጣል ብለው እንትን ስለሚሉ እና ባለፈው ፍንጭ ሰጠሁኝ። እኔ ያን ፍንጭ ከሰጠሁ በኋላ እዛ ያሉት ሚዲያዎችም ገብተው መናገር፣ እዛ ያሉትም ካህናት አሁን ወደ አውደ ምሕረት እየወጡ የመናገር ተይዞ ነው ያለ። አንደኛ ላሊበላ አሁን ሙሉ በሙሉ አደጋ ላይ ነው ያለ ማለት ትችላለህ። ያንን በላዩ ላይ የተጣለበትን ሸርተር መጠለያ ታውቀዋለህ። አራቱ ቤተ ክርስቲያናት ላይ ነው ያለው። ያ እንግዲህ የተጣለው ለዝናብ ለፀሐይ መከላከያ ተብሎ አንደኛ የላሊበላ ህንፃዎች ወደ 900 ዓመት እየሆናቸው ነው አሁን እና ከ900 ዓመት ጀምሮ እስካሁን ድረስ አገልግሎት አላቋረጡም። ይቀደስባቸዋል፣ ይዘመርባቸዋል። አስፈላጊው ነገር ሁሉ አገልግሎት፣ ሙሉ አገልግሎት እየሰጡ ነው ያሉት። ግን ከጊዜ ብዛት የተነሳ ወደ መሰነጣጠቅ ሄዱ። የመሰነጣጠቅ ነገር ሲመጣ ዝናቡም ፀሐውም 900 ዓመት ማለት ቀላል አይደለም። ያን ያህል ሲፈራረቅባቸው እየተፈረካከሱ ሲሄዱ መጠለያ ይደረግላቸው ተብሎ በኢትዮጵያ ቅርስ ጥበቃ ባለስልጣን
ለዩኒስኮ ተነግሮ ያን እንግዲህ ዓለም አቀፍ ገንዘብ ተሰባስቦ ነው የነዛ ሸርተሮች በመጀመሪያ ለህዝቡ ያሳዩ ዲዛይን ሌላ ነው እዛ ላይ የተከሉት ግን ሌላ ነው እና ያ ሸልተር ማለት አራቱ ቤተክርስቲያን ላይ ነው የተተከለው ቤተ መድኃኔዓለም ቤተ ማርያም ቤተ አማኑኤልና ቤተ አባ ሊባኖስ ላይ ነው የተዘረጋው ያ ለአምስት አመት ተብሎ ነው በየአምስት አመቱ ቴስት እየተደረገ እየተፈተሸ ይቀየራል ነው የተባለው ግን አሁን 10 አመት አልፎታል ያ ነገር ከተዘረጋ ያ ብረት ነው ላው ላይ የተዘረጋው አይተዋል ብረት ነው ያ ብረቱ ሲከብደው መሬቱ የተተከለበት ምድር ሲከብደው ወደ ታች እየተንሸራተተ ሄደ አሁን ያ ብረት ወደ ታች እየሰጠመ ሲሄድ ቤተክርስቲያኖቹ ወደ መንቀጥቀጥ ደረጃ ወደ መፈረካከስ ደረጃ ሄዱ አንደኛ ከፀሐይም አላዳነም ከፀሐይ ከዝናብም አላዳነም እንደውም በተተከለው ብረት ላይ በሸራው ላይ እየገባ አሁን እንደውም ዝናቡ የዝናብ መቋጠሪያ ሆኖ ሸራው አባ ሊባኖስ የሚባለው ቤተክርስቲያን ቤተ አባ ሊባኖስ የሚባለው የለየለት ወደ አገልግሎት ከመስጠት ውጪ የሆነ ነው ራሱ አሁን ያለው እና እነዚህ አደጋ ላይ ናቸው አንደኛ አይጠግኑትም ምንም አይበሉ ያንን ግን ያንሱልን ነው ትልቁ ነገር ቅርሱ አደጋ ላይ ነው ነው ያ ነገር ነው ዲዛይኑ ማን ነበር ራሳቸው ቅርስ ጥበቃ ነበር ያመጡት ዲዛይኑን ሌላ ሳይተው ሌላ ሲገነቡት ይሄንን የመከታተልና የመቆጣጠር ኃላፊነት ያለበት ማን ነበር ለምንስ አልሆነም አሁን ሌላ ሲደረግ እንዴት ዝም ተባለ ለአደጋ የሚያጋልጥ ከሆነ የሚል ጥያቄን መጥቶብኝ ነው ምን አይነት ነበር ዲዛይኑ ቅርስ ጥበቃ ያውቃል ያን ሁሉ ሲተከል ያውቃል የመጀመሪያውን ዲዛይን ሁሉ አንደኛ ምን እንደመሰለህ ያለው ያ ገንዘብ ብዙ ብር ተበልቶበታል ነው የሚባለው ቢያንስ እነዛ አራቱ 200 ሚሊዮን ብር ነው የጨረሱት ወዳው ያንን እንደጨረሰ 200 ሚሊዮን ነው ያን እንደጨረሰ ገንዘብ ተበልቶበታል ተብሎ በዘመኑ የነበረው ዳይሬክተር ጃራ ኃይለ ማርያም የሚባል ነበር አቶ ጃራ ኃይለ ማርያም ነበር ያንን ያሰራው እሱን ወዳው ከቅርስ ጥበቃ ላይ ነው ያነሱት ላሊበላ እንደጨረሰው ወር እንኳን አልቆየም እና ብዙ ገንዘብ ተበልቶበታል ነው የሚባለው ያንን እንግዲህ ያ ብረታ ብረት እንደው 100 ሚሊዮን እንኳን ይፈጃል ብዬ እኔ አላስብም የቃሊቲ ብረታ ብረት ነው ሁሉ የታጎረበትና የተሰቀለበት በጠቅላላ አዲስ አበባ ላይ ያሉ ብረቶች ናቸው ተጭነው የተሰባስበው የገቡበትና ብር ተበልቶበታል እና ያንን ነገር አሁን ማስነሳት የ200 ሚሊዮን ይፈጃል ነው የሚባለው አሁንም ቢሆን 200 ሚሊዮን የላሊበላ አንድ አመት ገቢ ማለት ነው እኮ 200 ሚሊዮን ትልቅ ብር አይደለም የላሊበላ አንድ አመት ገቢ ማለት ነው በሌላ በቀላሉ እንኳን ያ አንድ አመትም አይሆንም አዎ እና ያንን እንደዛ አድርገው በልተውበታል ነው የሚባለው በመጀመሪያ አሁንም ቢሆን በቱሪዝም የሚያገኙት ገንዘብ ያ ሀገሪ በላሊበላ የሚያስገኘው ገንዘብ ያንን ማሰራት ይችላል ግን ያንን ማድረግ አልተቻለም አጠቃላይ አሁን ቤተክርስቲያኖቹ ያ ነገር ከወደቀ ነገ ዛሬ ይያሉ ካህናቱ መቼ ነው የሚወርቀው ያለ ህዝቡ እየተመለከተ ነው ያለው አይናችን እያየ የላሊበላን ህንጻዎች በዚህ ዘመን ማያታችን ማጣታችን በጣም አሳዛኝ ነውና አሁንም ቢሆን እንደው ባለም ላይ ያለው የኢትዮጵያ ህዝብ ላሊበላ የኢትዮጵያ የሀገራችን የስልጣኔያችን መገለጫ ነው እንደገና ደግሞ ለክርስትናው ትልቅ የአምልኮት ቦታችን የድህነት መሰላል ነው እግዚአብሔር ጋር የምንገናኝበት ቦታ የድህነት መሰላል ንስሐ ገብተን የምንድንበት ቦታ የቃል ኪዳን ቦታ ነው ለኢትዮጵያውያን ደግሞ ምድረ ርስታችን ነው የአባቶቻችን ምድረ ርስት ቦታ የቃል ኪዳን ቦታ ነው ለኢትዮጵያውያን ደግሞ ይሄንን ሁሉም ኢትዮጵያዊ ምን ማድረግ አለበት ነው ምለው ላሊበላ ለማዳን ላሊበላ ለማትረፍ መረባረብ አለበት ሁላችንም መረባረብ አለበት አለብን ነው ምለው እኔ ወንድሜ በጣም አመሰግናለሁ አባ እዚህ ላይ በጣም ትኩረት ማድረግ አለብን በያስባለሁ እኔ የላሊበላ ችግር እንዲህ በቀላሉ መታየት አለበት ብዬ ማላምንም ጣና ላይ ያደረግነው ርብርብ ላሊበላ ላይ በደንብ መደገም አለበት ብዬ ነው የማስበው ምክንያቱም ላሊበላ ሁለመናችን ነው እርሶም ቀደም ብለው እንደገለጹት ተነግሮ የማያልቅ ታሪክ ያለው የሙዚየም ቦታ ነውና እሱ ላይ እንደው እርሶም እንደዚህ በሚዲያዎች እየወጡ የላሊበላን ሁኔታ በደንብ በተገኘው አጋጣሚ ሁሉ የመግለጽ ሌሎችም እንዲገልጹ የማድረግ ነገር ቢኖር
እንዲሁ በእርስዎም አማካኝነት ሰዎች ተሰባስበው ሊሆን ይችላል ወይም በሌላ ሰው እንቅስቃሴ ቢጀመር የሚል ሀሳብ ነው ያለኝ። ላሊበላ ሳንወጣ እንዲሁ ብዙ ጥያቄ ነው እንግዲህ የሚመላለሰው፣ ነገር ግን የተወሰኑትን ብቻ እያነሳሁ ልሂድ። የሆነ ክስ ነበር ያን ጊዜ ያጫወቱኝ። አሁን ተቋጨ የሆን ክሱ ከመንግስት ጋር በሆቴሉ ምክንያት ክስ በጣም እንደነበር ይጨቃጨቁ እንደነበር አስታውሳለሁ። ምን ላይ ደረሰ? ያው ሆቴሉ ያው ቤተ ክህነት ጋር ነበር የነበረው ክስ፣ ያንን ቋይተነዋል። ያው ሆቴሉ በቤተ ክርስቲያኑ ስር ሆኗል። ያው እንግዲህ ያ ሆቴል ባለፈውም ተናግሬያለሁ። ሆቴሉ የላሊበላ ነው። ትሩት ደስታ የአጼ ኃይለ ስላሴ ልጅ አሰርተው ለካህናት መተዳደሪያ የሰጡት ነው። ደርግ ወስዶ በግዮን ሆቴሎች ስራ አድርጎት ነበረ። ኋላ እንደገና እነ አቶ መለስ ሲመልሱት ጠቅላይ ቤተ ክህነት ተቆጣጥሮ ያንን ተረክቦ በኪራይ ቤቶች ስራ አድርጎ ከመቀሌ ነበር አምቶ ሰው ያከራየው። ሰራተኛ ሁሉ ከዛ ነበር ጭኖ የመጣው። እንደገና ለአክሱም ሕፃናት ማሳደጊያ ሁሉ ነበረ ብሩ ገቢ የሚሆነው። ያንን በማድረግ ከሰን እስከ አማራ ሰበር ሰሚ ድረስ ሂደን ረተናቸው። አሁን በዛው በቤተ ክርስቲያኑ ስር እየተዳደረ ወደ 80 የሚሆኑ ሰራተኞች፣ የአካባቢውን ልጆች፣ የድሃ ልጆች፣ ተምረው ስራ ያጡትን ልጆች እድል ፈጥሮ የስራ እድል ፈጥሮ እየተጠቀሙበት እየተዳደሩበት ይገኛል። እንደገና ገቢውም ደግሞ ለካህናቱ ለተለያዩ ድጎማዎች እየሆነ ለቤተ ክርስቲያኑ ማስቀደሻ ሆኖ ይገኛል። እና እንግዲህ እስካሁን ድረስ ተቋጭቶ ነው ያለው። ደግሞ ያው ክላሽና መትረየስ ይዘው ካልቀሙና ካልተቆጣጠሩት በስተቀር ካልነጠቁም በስተቀር እስካሁን ድረስ እንደ ሕግ አንጻር ተቆጣጥረን ያለ ነው፣ በእኛ ስር ነው ያለው። ስለዚህ አሁን ከዚህ በኋላ አሁን እርስዎ በሚመጡበት ጊዜ የዛሬ ዓመት አካባቢ ጀምሮ በነበረው የላሊበላ ገቢ ወይም ደግሞ ከዛ ካለው ሆቴል በአፄ ኃይለ ሥላሴ ልጅ ከተገነበው የሚገኘው ገቢ እና ለአክሱም ሕፃናት ማሳደጊያ ይውል የነበረው ገንዘብ ካሸነፋችሁ በኋላ እዛው ላሉት አካባቢው ለላሊበላ አካባቢ ነው እየዋለ ያለው? አሁን እዛው ነው፣ ለቤተ ክርስቲያኑ ነው። አሁንማ ለቤተ ክርስቲያኑ ሆኖ እኛው ነን፣ ያው ቤተ ክርስቲያን ነው እየተጠቀመበት ያለው። ያን ጊዜ በጣም ጠንከራ አድርገው አጫውተውን ስለነበረ ነው። መጽሐፍም ጽፈዋል። እንግዲህ መጽሐፎትን የማንበብ እድል ባይኖረኝም ሌሎችን አንብቤ ያለውኝ የላሊበላን አካባቢ እነ ቅዱስ ላሊበላ እና አብያተ ቅዱስ መቅደሱ እነ ሊቁ አልሞቱም የሚሉትን እና የእርስዎ መጽሐፍ አልደረሰንም። እሱም እንግዲህ ይደርሰናል ብዬ ተስፋ አደርጋለሁ። ለብዙዎቻችን የኢትዮጵያ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ ቀዳማዊ ኃይለ ሥላሴ የሚል ይመስለኛል። እንደው እሱ ላይ ምን ምን ነገር እንደው ነካክተው ይሆን እንደው ለአንባቢያንም የሚደርስበት አጋጣሚ ካለ እንደው አጭር መልእክት አስተላልፈው ወደ ሌላ ጉዳይ ብናል። ከልደተ ክርስቶስ ከቀዳማዊ ኃይለ ሥላሴ ብዬ ነው የጻፍኩት። ያው አንደኛ ነገስታቱን ከልደተ ክርስቶስ ጀምሮ እስከ ጉዲት ወረራ ድረስ ያሉትን የአክሱም ነገስታትን እዛ ላይ አስቀምጫቸዋለሁኝ። ምን ሰሩ ብዬ እንደገና መካከል ላይ የሰሯቸውን ስራዎች የሰሯቸውን ቤተ ክርስቲያኖች፣ ቤተ መቅደሶች በጠቅላላ እና አጼ ካሌብን እና አብርሃ ወአጽብሃን እና አጼ ገብረ መስቀል በዘመኑ የነበሩ ተስዓቱ ቅዱሳን እና አቡነ አረጋዊን እነሱን ሁሉ አስቀምጫቸዋለሁኝ። እንደገና በዛው ዘመን ነው ቅዱስ ያሬድ ተነስቶ የነበረው እነሱን አስቀምጫቸዋለሁኝ። ከዛ እንደገና የጉዲትን የአርባ ዓመት ወረራ ጽፌ የአጼ አንበሳው ድምን የአጼ ድልናድን ታሪክ አጼ ድልናድ ወሎ ደብረ እግዚአብሔር የሚባል ሐይቅ ላይ ነበር የነበረው የእሱን ታሪክ ትንሽ ጽፌ ከዛ በኋላ ወደ ዛጉዌ ቤተ መንግስት መጥቼ ወደ ወሎ እዛው ላሊበላ ላይ ቤተ መንግስት መጥቼ ከንጉስ መራ ተክለ ሃይማኖት እስከ ንጉስ ይትባረክ ድረስ ያሉትን እንደገና ከንጉስ አምደ ጽዮን እስከ አጼ እብነ ድንግል ድረስ ያሉትን ለብቻ አስቀምጬ አጼ ገላውዶስንና የተድባበ ማርያምን ታሪክ ለብቻ አንድ ላይ እዛው መናገሻቸው እዛ አካባቢ ላይ አማራ ሳይንት ላይ ስለነበረ ያንን አስቀምጫለሁኝ። እንደገና መልሰህም እና አጼ ዘድንግል እና አጼ ሚናስን አስቀምጬ ከሱስንዮስ እስከ መናኔ መንግስት ተክለ ሃይማኖት ያለውን በየምድር ላይ የነበረውን
ቤተ መንግስት የነበሩትን ታሪኮች አስቀምጫቸዋለሁ። ከዛም ዘመነ መሳፍንት ላይ ያለውን አጠቃላይ እንደገና የአፄ ቴዎድሮስን የአፄ ምኒልክን ሁሉ አስቀምጫለሁ። ለምንድነው የቤተ ክርስቲያን ታሪክ ብዬ ብነሳም የቤተ ክርስቲያኒቱ ታሪክና የሀገሪቱ ታሪክ የነገስታቱ ታሪክ ከቤተ ክርስቲያን ተለይቶ የሚታይ አይደለም። ኢትዮጵያ ላይ የኢትዮጵያ ቤተ ክርስቲያን ቀብታ ያላነገሰችው ንጉስ ኢትዮጵያ ላይ አልነገሰም። የኢትዮጵያ ቤተ ክርስቲያን ነች ቀብታ ያነገሰችና ታሪካቸው የተሳሰረ ሲሆን እንደዛ አድርጌ ከፋፍዬ በአጭሩ ወደ 190 ገጽ የምትሆነች እንዲያው ለህዝቡ የተቻለኝን ያህል ለማስረዳት ክብረ ነገስቱንም እንደገና ታሪከ ነገስቱን የአካባቢዎችን ታሪክ ዙሬ በማንበብ እና በመረዳት ነው። እንደገና ገድሎቹንም የነገስታቱንም ገድል የዜና መዋዕሎች አሉ በየብራና በየአቅጣጫ የተጻፉ እነዛን ሁሉ በማንበብ ነው። ግዕዙን ወደ አማርኛ እየተረጎምኩ ነው የጻፍኩት። እንደገና ደግሞ የጻፉትም ታሪክ ጸሐፊዎቹንም የሚመቸኝን ታሪክ ለዋቢነት በማምጣት እንደገና የማይመቹ ታሪኮች አሉ ደግሞ እርስ በርሳቸው የሚጋጩና እነዛን ወደ ጎን በመተው የሚመቹን በማምጣት ነው የጻፍኩት። በአጭሩ እንደው ለህዝብ ለማስረዳት ቤተ ክርስቲያኒቱን ታሪክ ከነገስታቱ ጋር ያለውን ታሪክ ለማስረዳት ነው ባለችኝ ጥቂት እውቀት ለመጻፍ ጥረት ያደረግኩት። እንዲያው የቤተ ክርስቲያን ታሪክ እና የነገስታት ታሪክ ሲነሳ ብዙ ጊዜ አንደኛ ይሄ ስርዓቱ እየፈጠረው ያለው አለ የሌሎችን እምነት እንደ መጋፋት አድርጎ የመቁጠር ወይም ደግሞ የነገስታት ታሪክ ሲነሳ ደግሞ የሀገርን ታሪክ ካለመውደድ ጋር የሚመጣ የመቶ ዓመት ታሪክ የማድረግ ነገር አለና እንዲያው ይህን ሲጽፉ እርስዎ የተሰማዎት ጭንቀት የለም? ምክንያቱም የነገስታትን ታሪክ ማንሳት አሁን ባለንበት ዘመን እንደ ስም እስከሚያሰጥ ድረስ ነው የሚደርሰው። ኢትዮጵያን ኦርቶዶክስ ቤተክርስቲያን ታሪክ ማንሳት የሌሎችን ሃይማኖት ታሪክ እንደ መጥላት ተደርጎ ነው የሚተረጎመው እና ይሄ ባለበት ሁኔታ እንዲያው እርስዎ እንዴት አድርገው ተቋቋሙት? እንዲያው ይህንንስ እንደ እምነት አባት መንካት አይከብድም ወይ? የሌሎችን እምነትስ መጋፋት ይሆን የሚል ጥያቄ እንደው አጫረብኝ። አንደኛ ምንድን መሰለህ፣ እርግጥ ትልቅ እንትን አለው ይከብድሃል። ኢትዮጵያ ላይ ወደፊት የነበረውን ታሪክ እንድታነሳ ወደፊት ሰሞታለሁ ወደፊት የነበረውን ታሪክ እንድታነሳ የሚፈቅድልህ አካል የለም። ደስተኞች አይሆኑም። እኔ ያንን የጻፍኩትን መጽሐፍ የሚገርም ነገር ልደት ነበር የተሰራጨውና ለገና ዶክተር ሙላቱ ተሾመ እዛ መጥተው ነበርና ሰጠዋቸው፣ ለነገዱ ሁሉ ሰጠዋቸው። ለምን ያንን መጽሐፍ እንዳነቡት ሰጥቻቸዋለሁኝ። ለምንድን የሰጠዋቸው ብትል ይሄ የነገስታቱ ታሪክ ነው። እያንዳንዱ ነገስታት የዜና መዋዕል ነበራቸው። የሚሰሩት ስራ የዜና መዋዕል ነበራቸው። ይቀጥሉ፣ እየሰማሁት ነው። የዜና መዋዕል ነበራቸው፣ ታሪክ ጸሐፊ ነበራቸው። እና ይህንን አንብቡት እስቲ። ሳልፈራ ነው የነገርኳቸው። እኛ ምሳ ግብዣ አድርገንላቸው ይህንን አንብቡት፣ እናንተም የምትሰሯቸው ስራዎች መጥፎ ስራዎችም ጥሩ ስራዎችም ተመዝግበው ነው የሚቀጥሉትና ይህንን አንብቡት ብዬ ነው የሰጠዋቸው። የሚገርምህ ነገር እና ምንም ብዙም ጭንቀትና እንትን አልገጠመኝም። አንተ እውነትን ለመናገርና እውነትን ለመጻፍ እየፈራህ መኖር የለብህም። መልካም። ሌላኛው ነገር የላሊበላን ስናነሳ መቼም ብዙ ነገር ትውስ ስለሚለኝ ነው። ላሊበላና ራስ ዳሽንን በትግራይ ክልል ተብሎ ትምህርት ቤት ይማሩበት ነበረ፣ መጽሐፍም ላይ ታትሟል። እሱን በተመለከተ ላሊበላ ምን አለ? እንግዲህ እርሱ አስተዳዳሪ በሆኑበት ዘመን ይሄ ተከስቶ ነበረ። ላሊበላ በትግራይ ክልል የሚገኝ ነው በአንድ በኩል ተብሎ ተጽፏል። በሌላ በኩል ደግሞ ላሊበላ እንዳይጎበኝ ደግሞ ቱሪስቶች ከአክሱም በኩል ሄደው ገንዘባቸውን ከጨረሱ በኋላ ጊዜያቸው ካለቀ በኋላ እንዲመጡ ይደረግ ነበርና እንዴት ነው? እንዴት አስተካከላችሁት? አሁንስ ችግሩ ተፈቷል? እንደው የቤተክርስቲያኗስ ሚና ምንድን ነበር በእንደዚህ አይነት ጉዳዮች ላይ?
አንደኛ እኔ እግዚአብሔር ለሚያውቀው የራሴን ድርሻ ተወጥቻለሁኝ። ችግር የለውም። እርግጥ አግኝቼዋለሁኝ። የላሊበላን ሳይሆን ፊት የሰማሁት የሰሜን ራስ ዳሽንን ነበረ። የአማራ ክልልን እና የትግራይ ክልልን የዓለም የቱሪዝም ድርጅት መጥቶ መቀሌ ላይ ስብሰባ ሲያደርግልን ብሔራዊ ፓርክ የዓለም ቅርሶች ብሎ ሰሜን ራስ ዳሽን በትግራይ ክልል ራስ የሚገኝ ደጀን በድሮ አጠራሩ ራስ ደጀን ማለት ነው ትክክለኛው። አሁን ራስ ደሸን ዳሸን ብለውታል መሰለኝ። እኛ ስንማር ራስ ዳጀን ራስ ደጀን ተብለን ነበር የተማርነው አራተኛ ክፍል ህብረተሰብ ሳይንስ ላይ አስታውሳለሁ። እና ይሄ የሚገኝ ብሎ ያንን አውጥቶ ሲያሳየን በትግራይ ካርታ ያለ ሲል፣ አረ ተሳሰታችኋል ስንል አልተሳሳትንም፣ በትግራይ ካርታ ነው ያለው ብሎ ካርታውን ያሳዩናል። ማን ነው ካርታውን? የቱሪዝም ድርጅት ነው፣ የዓለም የቱሪዝም ድርጅት ነው። ዓለም አቀፍ ድረስ ሂዶ ማለት መቀሌ ላይ ነው የከፈቱልን ያንን። እና እኔ ደግሞ ያንን በሞባይሌ ቀርጬ ይዤ ነበረ። አንድ ጊዜ ታስታውስ ከሆነ የአማራ ተወላጆች ባለሀብትን አማራ ክልል ላይ ኢንቨስት የሚያደርጉትን ባህር ዳር ላይ ተሰብስቦ በነበረበት ጊዜ እዛ ላይ ሲያቀርቡት ብሔራዊ ፓርኮቻችን የቱሪዝም መስህቦቻችን ብለው ሲያቀርቧቸው፣ ይህ መች በኛ ክልል ነው? ይህ እኮ በትግራይ ካርታ ብሎ ባለፈው የቱሪዝም ድርጅት አሳይቶናል። ውሸቴንም አይደለም፣ እነገሌ እነገሌ እዚህ ውስጥ ያሉ ሰዎች አሉበት ብዬ እዛ ላይ ያቀረብኩት፣ አይ አባ ያሉ ስህተት ነው ብለው ነው እና ሰዎች እዛው ባለስልጣናቶቹ የመለሱት። ግን እንዳልኩት ማስረጃ ግን ነበረችት? አዎ ሞባይሌ ላይ ነበረ ካርታው። ከዛ መጨረሻ ላይ እንደገና ደግሞ ላሊበላ ወደ ትግራይ ክልል ነው ያለ፣ አጠቃላይ ይሄ ሰሜን ወሎ ወደ እዛ ገብቷል። ይሄ ዶሮ ግብር ሀራ ምናምን የሚባለው አሁን እሱ ሁሉ አካባቢን አስገብተውት ነበርና መረጃው ነበረኝ። እንደገና የላሊበላን የሸደሆ መቄት ድንበር ይዘህ ይሄ ድልብ የሚባል አለ፣ ይሄ ሙጃ የሚባለውን አካባቢ ይዘህ ወደዛ እንዲያስገቡት መረጃው ነበረኝና እከታተል ነበር። ከዛ መጨረሻ ላይ ማግኘት ነበርና የምፈልገው ከጎንደር ደግሞ ይህንን እስከ ሙሴ ባምብ የሚባለው አርማጭሆን በጠቅላላ እንዳለ ወደዛ እንደወሰዱት መረጃው ዝም ብሎ መረጃው ውስጥ ለውስጥ ነበረኝ። እስከ ወገራ እስከ ገደብዬ የሚባለው ድረስ ሁሉ ወደዛ እንደከለሉት እነዚህ መረጃዎች ይከታተል ስለነበረ እስቲ ትግረኛ የምትማሩበትን አምጡልኝ ብዬ ዝምዬ የሆነ ሰው አመጣልኝ እና አገኘው። ሳገኘው ላሊበላ እነዚህ ሰሜን ራስ ዳሽንና ላሊበላ በትግራይ ክልል ያለ ብለው የሚያስተምሩበት መጽሐፍ ሳገኝ እኔ አውደ ምሕረት ላይ ያንን ላሊበላ አቀርባለሁኝ ለሰው ለወጣቱ። ይሄንን ወጣቶቹን በጣም ወጣቶች የተደራጀ ነበረ። እነዚህ ጋይዶች ምኑን እሱን ነገርኳቸው። ትልቅ እንቅስቃሴ ሲኖር ቤተ ክህነቱ አዲስ አበባ ላይ ያለው ሰማ። እነሱ በጠቅላላ ለካ እነሱ ያውቃሉ፣ እነሱ ግፋ በለው እያሉ በስተጀርባም እያያያዙ ኑሯል። አንደኛ ምንድን ነው አንተ አሁን ራያን ወደዛ ወስደዋል፣ ወልቃይትን ወደዛ ወስደዋል። አሁን ራያ ላይ ያለ ባላባቱ ተፈናቅሎ የእነሱ ማሽላ ጠባቂ ነው። ማሽላውን እየዘሩት ያሉት ከመቀሌ ካድዋ መጥተው ነው። የራያ ሰው ርስቱን ተነቅሎ የእነሱ ማሽላ ጠባቂ ሆኖ የእነሱ አጫጅና የእነሱ ወቂ ሆኖ የቀን ሰራተኛ ሁሉ እየተቀጠረ እየሰራ ነው ያለ። ወልቃይትን ብትሄድ ባላባቱን አባረውታል ሙሉ በሙሉ። የእነሱን ይሄ ጦር ተመላሽ የነበረውን ሁሉ በጠቅላላ እዛው አስገብተውበት ተፈናቅሎ ነው ያለ። አሁን የዛም አካባቢ የዛ ውጣ ፈንታ ነው የሚገጥመው፣ ሌላ ምንም ነገር የለውም። ላሊበላም ላይ ቢመጡ ሊቃውንቱን በትነ የራሳቸውን ካህናት ነው የሚያደራጁት። ቋንቋ ተናጋሪና የሚመለከተውን አጋል ነው። እኔ ደግሞ በመጀመሪያ ካህናቱን ከመበተኑ በፊት ህዝቡም ከመበተኑ በፊት አንደኛ እዛ ያለው ከተማው ላይ ያለው ህዝብና ካህናት ብቻ ሳይሆን ገጠሮቹ ያሉት ቤተ ክርስቲያኖች ሁሉ ቅድም ስጠቅስል የነበረው ሁሉ እነዛ አደጋ ላይ ናቸው እና ይህ መታወቅ አለበት ብዬ አሳወቅኩኝ። ያንን ወዲያው እንደገና ላይ ያሉት ሰዎች ሲሰሙ በኢትዮጵያ ቴሌቪዥን ወጥተው ይቅርታ ጠየቁ። ወዲያው እኔ ባህር ዳር ለስብሰባ እንደሄድኩኝ የእኔ አንዱ የስራ መፈናቀል ይሄ ነው፣ ቀጥታ ባህር ዳር ሄድ ከአዎን አልኳቸው። ላሊበላ ላይ ሰው ተመድቧል እንዳትሄድ አሉኝ። ላሊበላ ላይ ለምንድን ስላቸው፣ አንተ ሰሜን ዳሽን ላሊበላ እያልክ ለምን ትናገራለህ? ዝም ብለህ ዳቦ አትበላም? ዳቦውን በልታ አታድርም? እንደ ለምንድን ነው ጠገብኩ የሚለው ቤተ ክህነቶቹ ናቸው እንጂ አዲስ አበባ ላይ ያሉት የፓትርያርኩ ቃል አቀባዮች።
እና ዞሮ ዞሮ ያው ለኔ ስራ መፈናቀል እሱ ሆነ። ዞሮ ዞሮ ችግር የለውም። እኔም ቪዛ ስለነበረኝ አሜሪካን ጎብኝቼ ሄጄ ስለነበረ ባህር ዳር እያለሁ አዲስ አበባ የአሜሪካ መውጫ እንትን አስቆረኩኝ። ያው ወደዚህ ተወጥቼ ያው ለጊዜው በስደት ጊዜውን እያሳለፍኩ ነው ያለሁት። ችግር የለም። እነሱም ተጋለው ነው በስደት ነው ብዙውን ያሳለፉትና እኛም ደግሞ እንደተሰደድን አንቀርም። እግዚአብሔር ከኛ ጋር ስለሆነ ነገ ጧት ወይም ለምክንያት ይሆናል። አንደኛ ይህን የምናገረውን ቃል እንኳን እዛ በሆን መናገር ይከብድ ነበረ። ለምን ተናገርክ እየተባልኩ በየቀኑ አስተባብል እየተባል ስናስተባብል ወይም የተለያዩ አድማዎች ሲታደሙብን ነበር ሙሉ አንድ ነገር ስለተናገር ስንናገር እየተመነዘረ እና ይህን እንኳን መናገር ንጹህ አየር መተንፈስ ራሱ ቀላል ነገር አይደለም። እና ዞሮ ዞሮ ላሊበላን አስተባብለዋል፣ ሰሜን ራስ ዳሽንም አስተባብለዋል። ግን ያ ነገር እውነት ነው ወይ ብሎ እስካሁን ድረስ ግን ሰዎቹ ሊያስተባብሉ አንደኛ የሚናገሩትና የሚያወሩት አንድ አይነት አይደለም። አይተህ ከሆነ እስከ መተማ ድረስ ወስደውት ባለፈው ከልለውት ካርታውን ሁሉ እንትን ሲሉ አይተዋል። ቆርጠው እንዳለ በጠቅላላ አማራውን ድንበር ወስደውት ነበር። ይህን አማራን መተማን ሁሉ እንዳለ እየሸጡት ነው፣ እየቸረቸሩት ነው ያለው። የገቢ መስህባቸው አድርገውታል። እና የሚናገሩትና የሚሰሩት የተለያየ ነው። አሁን ይሄ ነገር ላሊበላን እውነት ከካርታ ላይ አውጥተውታል ወይ? ከትግራይ ካርታ አውጥተውታል ወይ? ሰሜን ራስ ዳሽንን አውጥተውታል ወይ? የህዳሴው ግድብ የሚባለውን የእነ አባይ ግድብን ሁሉ ወስደውታል። ያን ሁሉ አውጥተውታል ወይ የሚለው ነገር አያስተማምንም። አንደኛ ምንድን ነው ኢትዮጵያዊነትን እየተጠየፉ ያሉ ሰዎች ናቸው። ኢትዮጵያዊነትን እየሸሹ ያሉ፣ ኢትዮጵያዊነትን ገለል እያደረጉ ያሉ ሰዎች ስለሆኑ ብዙም አያስተማምኑም። እና ህዝቡ ግን ተጠናክሮ ላሊበላን የኔ ነው ብሎ ኢትዮጵያ ህዝብ መታደግ አለበት። ዛሬ በየወጡ በየቀበሌው በየሰፈሩ ሊከፋፍሉን ይችላሉ። ማሰብ ያለብን ትናንት የነበረችውን ሀገራችንን ይዘን ነገ እንቀጥላለን የሚለውን ነው። አባቶቻችን አድዋ ላይ ዘምተዋል፣ ተዋግተዋል፣ ተዋርቀዋል። አባቶቻችን አገራቸውን በባዶ እግር እየሄዱ በጦር በጎራዴ መሳሪያ ሳይኖራቸው በባዶ እግር እየሄዱ በጦር በጎራዴ እየተወጉ ነው ሀገር ያስከበሩት። እንደ ራሳቸውን ጥለው ሌጦ እየለበሱ ማለት ነው። ሌጦ እየለበሱ ቁርበት እየለበሱ እየተገፉ እየተጣሉ ነው እየተዋጉ በዱር በገደሉ አርበኞቹ ነው እየተቀጣቀጡ ነው ሀገራቸውን ያቆዩትና ኢትዮጵያ ማለት አሁን የብሔር ብሔረሰቦች ብለው በየአደባባው የሚያስጨፍሯቸው ሰዎች አሁን የወጡ አይደሉም። እነዛ ሰዎች ናቸው የነዛ ሰዎች የትግል ውጤት ነች። እነዛ ሰዎች ናቸው የገነቧት። አሁን የተገነባች ሀገር አይደለችም። እኛ አዲስ ኢትዮጵያ የለችንም በመሰረቱ። አዲስ ሀገር የለንም። እንግዲህ ሁላችንም እንደምናውቀው አዲስ ኢትዮጵያ ይሏታል እንጂ አዲስ ሀገር አዲስ ኢትዮጵያ የለንም። እኛ ማለት ኢትዮጵያ አባቶቻችን በደማቸው የገነቧትና በአጥንታቸው የገነቧት የሞቱላትና የተሰውላት ኢትዮጵያ በቀይ ግዢ ያልተያዘች ጥላት እንድል አድርጋ የምትኖር ነች ኢትዮጵያ የምንላት አገር እንጂ ዛሬ አዲስ ሀገር ወይም አዲስ ቦታ የለንም። እኛ የአዲስ ኢትዮጵያ ሰዎች ሳንሆን የሶስት ሺህ ዓመት ታሪክ ያላት የኢትዮጵያ ሰዎች ነን። እና ማንኛውም የኢትዮጵያ ሕዝብ አገሩ ላሊበላን መጠበቅና መንከባከብ አለበት። ዝም ብሎ ማየት የለበትም ነው የምለው እኔ ወንድሜ። መልካም። አዎ፣ እሱ እንግዲህ የሁላችንም ኃላፊነት ነው። ይሄንን መልእክት ሁላችንም ማስተላለፍ አለብን ብዬ አስባለሁ። እና ምንድን ነው እርስዎ ያሉትን የቅድሙን ልመለስ ነው። ይሄ የራስ ደጀንና የላሊበላ በትግራይ ክልል መገኘት እንደ ቀላል መታየት ያለበት ነገር አይደለም። እኛም በሰፊው ዘመቻ እያደረግንበት ያለ መንግስትም ያስተባበለበት ነው። ግን ማስተባበል በቂ አይደለም። ምክንያቱም በመጽሐፍ ታትሞ እንግዲህ እርስዎ እንዳሉኝ የዓለም የቱሪዝም ድርጅት መጥቶ ትግራይ ላይ ስብሰባ ተቀምጦ ላሊበላ በትግራይ ክልል እንደሚገኝ ብሎ እዛ ላይ ከቀረበ ይሄ ታስቦበት የተሰራ ነገር እንጂ በስህተት የተሰራ ነው ብሎ መውሰድ አይቻልም። ደብዳቤው እንኳ የሚለው ያን ያስተባበሉበት በስህተት እንደተሰራ የሚያሳይ ነው። በተቃራኒው ግን የቱሪዝም ሚኒስትር የሀገሪቱ የቱሪዝም ሚኒስቴር በሰራው ዶክመንታሪ ላይ በእንግሊዝኛ ቋንቋ የተሰራው የዛሬ ዓመት ላሊበላ በትግራይ ክልል እንደሚገኝ አድርጎ ነው የሰራው። ስለዚህ እናንተ እዛ አካባቢ ያላችሁም
መረጃው ነበራችሁ ማለት ነው። በዚህ አጋጣሚ እኛ የምናስበው ቤተክርስቲያኗ ወይም ደግሞ ላሊበላ ላያውቁ ይችላሉ እዚ አካባቢ ያሉት ሰዎች የሚለው እንዲሁም እናንተ ከማወቅ አልፋችሁ ሁሉ እንቅስቃሴ እንደጀመራችሁ እየነገሩ ነው። ይሄ በጣም እውነትም የሚደነቅ እና የሚበረታታ ነው። ግን አንድ ጥያቄ የተነሳብኝ እዚህ ጋር ይሄን ሀሳብ ሲያነሱ የክልሉ መንግስት ምን አለ? ምክንያቱም በዛ ስብሰባ ውስጥ ነገዱ ይሰበስቡት የነበረው ይመስለኛል ይሄ ኢንቨስትመንት ወይም ደግሞ እነሱ ከሌሉ የሚሰበስቡት እነ መላኩ ይመስሉኛል የኢንቨስትመንት ኃላፊዎች ምን አሉ? የክልል ሰዎች እኔ ሳነሳላቸው ብዙም አልተቀበሉትም። ትክክል አዳራሹ ያስብ ራሱ ተሰብሳቢው የአባ ጥያቄ ይመለስ ሲሉት ራሱ መመለስ አልፈቀዱም። እነ አዲሱ ለገሰ ነበሩ፣ እነ በረከት ሁሉ፣ እነ ደመቀ ነበሩ። ዝም ብለው ዘለው ሄዱ። ስህተት ነው፣ ከመረጃ እጥረት ነው አሉ። እኔ ደግሞ መልሼ በእጅ ያለ አልኳቸው። ዝም ብለው ሳይመልሱ ጥለውት አለፉ። አንደኛ እነሱ መረጃው አላቸው። እየፈሩ እየፈሩ እንግዲህ እስከ መቼ ሰው አንድ ጊዜ ይወለዳል? ሁለተኛ አይወለድም። የሚኖረው አንድ ጊዜ ነው፣ የሚሞተውም አንድ ጊዜ ነው። እና ሰው መቼም ታሪክን ሽጦ ማለፍ በጣም ይከብድሃል አይደል እንዴ? ታሪክን ሽጦ አባቶቻችን እኮ የምናነሳቸው እኮ ታሪክ ሰርተው ስለሄዱ እኮ ነው። ላሊበላን አሁን 10 ጊዜ የምናነሳው እኮ ታሪክ ሰርቶ ስለሄደ እኮ ነው። የዛሬ 900 ዓመት እኮ ያረፈ ንጉስ እኮ ነው። ግን ስራዎቹ ህያው ስለሆኑ ነው። እና የሰው ልጅ የሚወለደው አንድ ነው። ግን ታሪክን ማይ ሰው ታሪክን አጥፍቶ ባይሄር ነው የምለው። ታሪክን አጥፍቶ ባያልፍ፣ ታሪክን ገድሎ ባያልፍ፣ ማይ ሰው ታሪክን ይዞ ባይሞት ነው የምለው እኔ። እና እነዚህም ሰዎች ታሪክን ይዘው ነው እየሞቱ ያሉት። እና ምንም ሊሰሙኝ አልቻሉም፣ ዝም አሉ። ኋላ ላይም ያንን በመናገሬ ራሱ የላሊበላን መጨረሻ ቁርጥ ቀን ላይ ስንናገር ግን እዛው ያሉት ወረዳው ላይ ያሉት የመንግስት ሰዎች ራሱ ጤነኞች አልነበሩም። ሁከት ልቀሰቅስብን ነው የሚል የማስፈራሪያ ዛቻ ነበር ሲሉኝ የነበረው። ውሸት ነው ስህተት ነው ሲሉ የነበረ እና አጠቃላይ ምንድን መሰለህ ተሸማቀው ነው የሚኖሩት። አማራ ክልል ላይ ያሉ ባለስልጣናት አንተ ራስህ ታውቃለህ፣ በመካከላቸው ውስጥ ጋዜጠኛ ሆነህ ነበር። እንትን ብለው አይምሯቸውን አፍታተው አይነግሩህም። ስትመለከት ተሸማቀው ነው የሚኖሩት፣ ፈርተው ነው የሚኖሩት። ያ ማለት በስተጀርባቸው ሌላ አለቃ እንዳላቸው ነው። በስተጀርባ እንደው ዝም ብለው ቶፋ የሚባል አለ። በዚህ በነገስታቱ ዘመን በዚህ በቤተ ክርስቲያን አካባቢ ሲሰራ የነበረ ነው። ምንድን ነው አንዱ ባላባት በቤተ ክርስቲያን ላይ ቤተ ክርስቲያኑን ርስቱን ይይዝና ቶፋ ያስቀምጣል። ካህን ልጅ ከሌለው ወይም ያንን መቀደስ ማህሌት መቆም ቅኔ ማድረግ ከሌለው ሌላ ቶፋ ይቀጥራል፣ ሰራተኛ በስሩ። እነዚህም ቶፋ ነው የሚባሉት። ቋንቋው ይገባሃል አይደለ? አዎ ገባኝ። አማራ ክልል ያሉ ባለስልጣናትም ቶፋዎች ናቸው። ዝም ብለው እቃ ተቀማጮች ናቸው። እንደ ጉሊት ተቀማጮች ናቸው። እና እንደዛ ሆነው ፈርተው ለምን ተናገርክ ብለው እኔም ሁሉ እንትን ይሉኝ ነበረ፣ ያሸማቀቁ ነበር። ምንድን ነው ትክክል ነው። እኔም ግራ ይገባኛል። በነገራችን ላይ ይሄ ጥያቄ አሁን የላሊበላን ጉዳይ ስናነሳ እነ ካሳ ተክለ ብርሃን እዚያ አካባቢ የተወለዱ ሰዎች ናቸው። እነ ታደሰ ጥንቅሾ እዚያ አካባቢ የተወለዱ ሰዎች ናቸው። ማን ነው እነ ከበደ ጫኔ እና አሁንም ያሉት እና ለምነው ሩቅ አይደሉም፣ እነ ገዱም ጭምር ማለት ነው። እነዚህ ጉምቱ የሚባሉ በአማራ ክልል ውስጥ ያሉ የሚባሉ ባለስልጣን፣ በሀገርም ደረጃ ያሉ ሰዎች እነ ደመቀም ጭምር ማንሳት ይቻላል። ይሄን ጥያቄ ካልፈቱትና ካልመለሱት ይሄ በጣም ቀላል የሚባለው ነው። በነገራችን ላይ በጣም ቀላል የሚባለው ነው። ብንመር ጥያቄ የሚነሳ ጥያቄ በሀገሪቱ ህገ መንግስት መፈታት የሚችል በጣም እጅግ ቀላል የሚባለው ነው። የአማራ ጥያቄ የሚባሉ ሌሎች በርካታ ጥያቄዎችን እንዴት ነው ሊፈቷቸው የሚችሉት? የቤተ ክርስቲያን ጥያቄ የሚባል ግዙፍ ጥያቄ አለ። ገና ስርዓቱ ከገባ ጀምሮ እያመሰ ያለ ጥያቄ ያልተመለሰ፣ ይሄንን እንዴት ነው የሚመልሱት? ቤተ ክርስቲያን የካድሬዎች መጠራቀሚያ ሆናለች። ማነው ዋልድባን ማንሳት ይቻላል። የራሳቸው ባለስልጣን አሁን ወጥቶ የዛሬ ዓመት በቴሌቪዥን ሲናገር የነበረው እናስታውዛል። ምን ሚሽን ተሰጥቶት እዛ የገዳም አስተዳዳሪ ነው ምንድን ሆኖ የሰለጥን እንደነበር የፖለቲካው ሰው ማለት ነው። ይሄ ሁሉ የማይመለስ ጥያቄ አለ። ስለዚህ እነ ካሳ ይህን ጥያቄ ካልመለሱ ማን ነው ሊመልሰው የሚችለው? እንግዲህ ካሳ ማለት በሀገሪቱ እኛ ከፍተኛ ስልጣን አለው ብለን የምናስበው ሰው ጭምር አሁን አሜሪካን አምባሳደር ሆኖ የመጣ ሰው ነው እና እንዴት ነው ይሄን ነገር እንደው ግራ ያጋባኛል አንዳንዴ። አንስቼላቸዋለሁ ይህንን ለምን እንደዛ ሆነ ስላቸው ራሱ ይህንን ጥላት ያደረገው ነው ዝም ብሎ አይስም ውሸት ነው እኔ መጽሐፉን ይዤዋለሁኝ ግን እነሱ ግን ጥላት ያደረገው ጥላት የሚያስወራው የፌስቡክ ወሬ ነው የሚሉኝ። በእጆ ግን መጽሐፉም አለ ማስረጃውም አለ። ምክንያቱም መጽሐፉ እኛ ጋም አለ።
አንደኛ እንደዛ አይነት ነው ምንድን መሰረ እንትን ስልጣን አንደኛ ኢትዮጵያ ላይ ያለ ስልጣን ሲፈልጉ የሚሰጡ ሳይፈልጉ የሚነሱ ነው ሲፈልጉ ይሰጣሉ በቤተ ክርስቲያንም እንደዛው ነው ሲፈልጉ ሰጡን ሳይፈልጉ ደግሞ አስወገዱን እንደዛ አይነት ስልጣን ነው በቤተ ክህነቱም ቢሆን ማለት ነው እነሱ ናቸው በቤተ ክህነቱም ያሉት በቤተ መንግስቱም ያሉት እነሱ ናቸው ቢፈልጉ የቸሩ ጊዜ ይሰጣሉ ካልሸሩ ደግሞ ያስወግዱሃል እና የዛ አይነት ነው የአማራ ክልል ባለስልጣናት ተቆንጥሮ የተሰጣቸው ተዘግኖ የተሰጣቸው ስልጣን ነው የሚመስለው ተዘግኖ የተሰጣቸው ስልጣን እንጂ አላፊ ነይ ብሎ ይሄንን ቀጥታ ይሄን አታድርጉ ብሎ ያን ነገር ፈጽሞ ምንም አያደ እንትን ምን አይናገሩ ለምንድን ነው ነገጧት የሚነሳባቸውን ችግር እነሱ ያውቃሉ እና ተዘግኖ ተሰፍሮ እስከዚህ ድረስ ተናገሩ እስከዚህ ድረስ ሂዱ ተብሎ የተሰጣቸው ባለስልጣኖች ስለሆኑ እኔ አልፈርድባቸውም ወይም ሊታሰሩ ይችላሉ የዛ አካባቢ ጀነራሎች እኮ የላሊበላ ሰዎች ናቸው እነ ጀነራል አሳመነው ጽጌ እነ ጀነራል ተፈራ የላሊበላ ሰዎች ናቸው እኮ እነሱ አካባቢ ውስጡ በዚህ መንግስት ላይ ደስተኛ አይደለም እና አሳመነው ጽጌ ማለት የላስታ ላስታን ሲያስተዳድሩ የነበሩ ሰዎች ናቸው እና አሳመነው ጽጌ ላሊበላ ከንቲባ ነው የአካባቢው ባለስልጣኖች መራ የነበረ ሰው ነው የአካባቢው ጀነራሎች አገር ሲጠብቁ የነበሩ ጀነራሎች ናቸው እነሱን ሰባስበው ሁሉ አስረዋቸዋል ህዝቡ ያኮረፈ ነው ዳውን የራያ መሬት ተሰርቆ ሂዷል ራያ ማለት የላስታ ግዛት ነው የማንም አይደለም የላስታ ግዛት የነበረ ነው ሁሉ ግዛት ነው እና እነዚህ ሰዎች ናቸው አሳልፈው እኮ የሰጡት እና ያለው አባተ ናቸው እኮ አሁን ስልጣን ላይ ያሉ ሰዎች እኮ ተጠያቂዎች ናቸው እኮ እና አዲሱ ለገሰ ናቸው የወልቃይት መሬት የራያ መሬት አሳልፈው ነበረከት እና አዲሱ ናቸው እና አሳልፈው የሰጡት መሬቱን አማራን የሸጡት እነሱ ናቸውና ዙሮ ዙሮ ብዙ አትጠብቅም ነው አትጠብቅም እና እኔም ብዙ አልጠብቅም ማለት ነው በጥቅሉ መልካም አው እንደው እኔም ግራ ስለሚገባኝ ነው እንደው ጥያቄውን ማነሳው እንጂ አቅም እንደሌላቸው አስባለሁ ግን የአማራን ታሪክ ደግሞ ስናነሳ በተቃራኒው እና አፄ ቴዎድሮስ ታሪክ ነው የነ ቅዱስ ላሊበላ ታሪክ ነው የነ ይኩኖ አምላክ ታሪክ ነው የነ አምደ ጽዮን ታሪክ ነው ይሄን እነዚህን ሰዎች እነዚህን ቅዱሳን እና መሪዎች ያፈራ ምድር ነውና አሁን ደግሞ በተቃራኒው ሆኖ ስናየው እንደው አንዳንድ ጊዜ እንዴው ጥያቄ ስለሚፈጥርብኝ ነው እንዴው ለማንኛውም እዚሁ ላይ እናቆመው ላሊበላ ላይ አንወጣ የተደባበ ማርያምን ጉዳይ ላነሳ ፈልዬ ነበር የተደባበ ማርያም ጉዳይ እንዴው ለሌላ ክፍል ልንያዘው የሚል ነገር ያሰብኩ ነው በጣም ሰፊም ጉዳይ ስለሆነ እዚሁ ላሊበላ ላይ ትንሽ እንቆይ አሁን የዛሬ ወር አካባቢ ነው የዛሬ 3 ዓመት አካባቢ ዳግማዊ ላሊበላ በአንድ አባታችን እየተቆረቆረ ከ2003 ጀምሮ ይመስለኛል አይተናል በቴሌቪዥን ያየነው እርሶ እንደ የማወቅ እድል ይኖርዎታልና ምን ተሰማዎት እንዴት ነው ያዩት ይሄን ነገር እስኪ እንደው ስለስ ያውሩኝ ያካባቢ እኮ ድንጋው ዝም ብለ ድንጋው የተባረከ ነው ማለት ይችላል አሁን እዛ ላስታ አካባቢን ስትሄድ እዚ ዋርላ ደላንታ ዳውንት የሚባል ሀገር አካባቢ አለ ወደዚህ ወደ ቦረና ሳይንት ወደ አማራ ሳይንት አካባቢ ስትመጣ በጠቅላላ እንዳለ የምታገኛቸው ፍልፍል አብያተ ክርስቲያናት ናቸው ውቅራቢያ ተክርስቲያናት ናቸው ግን እነዛ የቀደሙ ቅዱሳን የሚሰሯቸው ነበሩ የቀደሙ አባቶች ለምሳሌ እና አባ ጊዮርጊስ ከነ ቅዱስ ላሊበላ ወድህ እና አቡነ ሙሴ ሰርተዋል ዝዋርላ ደላንታ አካባቢ ላይ እንደገና ደግሞ አልፈዝ ቦረና ሳይንት ጫቀት አካባቢ ላይ እና አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል እና አባ ገብረ እንድርያስ እና አባ ዘወለ ያዕቆብ ዘወለቃ የሚባሉ እና ወለቃ እነ ዘካርያ ዘወለቃ የሚባሉ ዝ ቦረና ሳይንት አካባቢ ሁሉ ጨርሶ ፍልፍል አብያተ ክርስቲያን ነው ያለው እና ይሄ ዋርላ ደላንታ አካባቢ ላይ እነ የጭራ መድሃን ያለ የሚባሉ አሉ እነ ደብረ አሮን የሚባሉ አሉ እነዚህ ሁሉ ነገነተ ማርያም ቀደም ስጠቅስ ለነበረው ሁሉ ውቅራ አብያተ ክርስቲያናን ነውና እነዚህ በፊት በነበሩት ከዛሬ 700 800 ዓመት አካባቢ የነበሩ የዛሬ 1000 ዓመት አካባቢ የዛሬ 1500 ዓመት አካባቢ ላይ የነበሩ ቅዱሳን አባቶቻችን የሰሯቸው ስራዎች ናቸው ግን በዛሬ ጊዜ እንደዚህ አይነት ስራ ይሰራል ተብሎ ማንንም አያስብምና አያምንም እኔን ጋሸን አካባቢ ነው ጋሸናን ወረድ ብለህ ነው ይሄ ስራ የተሰራውና ያንን አይቻለሁኝ
ምልክቱን ሳይውስት ንግባ ብዬ አይቼዋለሁ እንደ ተጀመረ መታየት ያለበት ነው። ለምን እንደመሰለህ ነው ሳይው በጣም ያስደንቅ ነገር ነው። እነዚህ ስራዎች እኮ አለኮ አሁንም ጥበቡ አለ አገራችን ላይ ጥበቡ አለ ስልጣኔው እኮ አለ እንደገና ብቃቱ አለ። ያ ነገር እኮ ከእግዚአብሔር ውጭ እኮ ሰዎች አይሰሩትም። ይኸው አባይ በምንድን ነው እየተሰራ ያለው? አባይ እየተገደበ ያለው በምንድን ነው? በገንዘብ በብር እኮ ነው። ያንን ግን እየፈለፈሉ ያሉ ሰውዬ እኮ በገንዘብ በብር አይደለም፣ በዶላር አይደለም እየገነቡ ያሉ። ውሃ ጠጥተው እያደሩ ባቄላ እየቆረጠሙ ነው እየሰሩ ያሉት። እና ይሄ የእግዚአብሔር እጅ አለበት። እግዚአብሔር አሁንም በጥንቱ አባቶች ላይ ሲሰራ የነበረ እግዚአብሔር አሁንም ስራ እየሰራ ነው ያለውና መታየትና መተርጎም መገለጥ ያለበት ቦታ ነው። አዲስም ቦታ ቢሆን ያ ቦታ መነበብ አለበት ነው የሚለው። አዲስ መጽሐፍ ነው። መጽሐፍቶች እኮ እየተተረጎሙ እየተጻፉ ነው። ያ ህንፃ ማለት አዲስ መጽሐፍ፣ አዲስ በምድር ላይ የተጻፈ የታሪክ ድርሳን ነው ብዬ ነው የማምንበት ወንድሜ። አዎ፣ ምናልባት አንዳንድ ጥያቄዎች ይነሳሉ አባ። ከዚህ ከላሊበላ ግንባታ ጋር ተገናኝቶ እንግዲህ ቃሉ ግንባታ ላይሆን ይችላል፣ እናንተ በደንብ የምትገልጹበት ይኖራል። ታነጸ ይመስለኛል የሚባለውና እንዴት በዛ ዘመን ኢትዮጵያውያን ይህን ሊሰሩ ቻሉ የሚል አንድ ጥያቄ ይነሳል። አፈታሪክ ነው የሚሆነው ጥያቄው ማስረጃ ስለማይኖር። በተቃራኒው ደግሞ ስልጣኔ ባልነበረበት ዘመን በመገንባቱ ጥርጣሬ ሊያነሳ ይችላል። ምንም እንኳ የስልጣኔ ማማ ላይ የነበርን ሀገር ብንሆንም በዛው ወቅት ካለው የቴክኖሎጂ አንጻር ላሊበላን ገንብተናል ወይ ብለን እኛም ወጣቶች አንዳንዴ ጥያቄ ይፈጥርብናል። ትክክል ነው እያልኩ አይደለም። ይሄኛውን ዳግማዊ ላሊበላን ስናይ ደግሞ እውነት እንዳደረግ ነው አባቶቻችን ያን እንዳደረጉትም እያረጋገጠልን ነው። እንዲሁ ይሄ ጥያቄ በእናንተ ውስጥም ተፈጥሮ ይሆን ለማስተማርስ ተቸግራችሁ አታውቁም? እኛ አንቸገርም። አንደኛ ምንድን መሰለ መንክር እግዚአብሔር በላይ ለቅዱሳኑ ነው የሚለው መጽሐፉ። እግዚአብሔር በቅዱሳኑ ላይ ታምር ነገርን ያደርጋል። ታምር ስራን ይሰራል፣ ብዙ ስራን ይሰራል። እግዚአብሔር የሚሳነው ነገር የለም። ዘይክል ኩሎ ወአርቦ ዘይሳኖ እኮ ነው የሚባለው እኮ ሁሉን ነገር የሚያደርግ ሁሉን ነገር የሚሰራ አምላክ ነው እግዚአብሔር። እና በወዳጆቹ ላይ እየተገለጠ የሚሰራው ስራ የሚያደርገው ነገር ሁሉ ለእኛ አዲስ ነገር አይደለም። ምንድን ነው ብትል ቅሩብ እግዚአብሔር ለየዋህነ ልብ ነው። ልባቸው ለተሰበረ ሰዎች እግዚአብሔር ቅርብ ነው፣ ይሰማቸዋል፣ ጸሎታቸውን ይሰማል፣ የሚያደርጉትን ነገር ሁሉ ይቀበላል፣ የሚሰሩትን ስራ ሁሉ ይባርካል እግዚአብሔር። እና እኛ ሁልጊዜ የላሊበላን ህንፃ ስንናገር የላሊበላን ህንፃ ላሊበላ እኮ ማለት ቅኔ ተቀይተንለት ቅኔው ተቀይተንለት የማያቆም ነው። ጥንት የነበሩ አባቶች ይቀኙለታል፣ አሁንም ይቀኙለታል። ቅኔው አዲስ ነው ሁልጊዜ ቅኔው አዲስ ነው። የሚገርም ነገር እንደው ብዙ አጋጣሚ ስለ ላሊበላ አንድ ቅኔ ብነግርህ ምንድን ነው አንዱ ቅኔ ሲቀኝ ምንጊዜም ላሊበላ ላይ ቅኔ ዋዜማ የሚቀኙት ተድባበ ማርያሞች ናቸው እና አማራ ሳይንቶች ናቸው። ተድባበ ማርያሞች ናቸው። ላሊበላ ያንን ቤተ መቅደስ ሰርቶ ሲጨርስ ቀየታዎቹንና ግራየታዎቹን እዝራና ሚናስ የሚባሉ ከተድባበ ማርያም ነው ከአማራ ሳይንቶች ነው የተከለበት እና ዋዜማው የነሱ ነው እና አንዱ ህዶ ሲቀኝ ምንድን ያለው እግዚአብሔር ላሊበላ አለ። ተመልከት፣ እግዚአብሔር ላሊበላ በእግዚአብሔር መሰለው ላሊበላን እና እግዚአብሔር ላሊበላ አመፈጠር አለምድ እማአበሃ አልቦ ሀበቦ። ተመልከት፣ እግዚአብሔር ላሊበላን ምድርን ካለምንም በፈጠራ እማአበ አልቦ ሀበቦ። አለምንም ነው እግዚአብሔር፣ ከየትም የፈጠራ ምድር ራሱ ነው የፈጠራት። እማአበ አልቦ ሀበቦ የፈጠራት እግዚአብሔርን ነው። ማንም አጋዥ አልነበረው፣ ማንም ረዳት አልነበረው። ራሱ ነው ምድርን ያጸናት እግዚአብሔርና ያንን እግዚአብሔር በፈጠረ ጊዜ አለ። ሌላው የዛው የሰውየው ተማሪ ምንድን ነው ያለው? ለሔዋን ቤተ ማርያም ፈጠራ አምግቦ ብሎ ተቀኘ። ተመልከት፣ በስተጀርባ ቤተ ማርያም እግዚአብሔር ከወገቡ ከአዳም ጎን ፈጠረለት አለው። ተመልከት። እንደገና መምህሩ ደግሞ ምን አለ? ለወልድ ህንፃ ላሊበላ ፍቅረ ሰብሳቡ አለ። የላሊበላ ህንፃን ጌታን ማን ሳበው አለ? ፍቅር ሳበው አለ። ፍቅር ስቦት እግዚአብሔርን አስገድዶት ወደ ምድር መጥቷል፣ በምድር ላይ ተገልጧል። በዛ ነው የመሰሉት፣ በወልድ እግዚአብሔር ነው ሊቃውንቱ የሚመስሉት የላሊበላን ህንፃና። የላሊበላ ህንፃ ማለት ብትቀኝለት
ብትሰብከው የሁል ጊዜ ወንጌል ነው። ወንጌል ራሱ የሚያስፈልገው አይደለም ለዛ አካባቢ ህዝብ፣ ወንጌል ያስፈልገው ወንጌሉ የላሊበላ ህንፃ ነው፣ አስተማሪው ነው፣ ሰባኪው ነው። በቃ ያመነው ሁሉ የሚድንበት ነው። ያመነው ሁሉ እግዚአብሔር ዝወት አለ ብሎ የሚያምንበት ራሱ ሰባኪው ነው ወንጌሉ። ይህን ወንድም እና በዙ ጠቅለል እያደረግ ነው ብንሄድ መልካም መልካም። እኔም እሱን ለመግለጽ ነው እንዲያው ይሄ ትውልድም ታሪካችን የራሳችን መሆኑን ይሄ ትውልድም መስራት እንደሚችል በዛው እንድንጠቁም ፈልጌ ነው። ሌላኛው ያው ይሄኛውም እንዳይዘገብ በሚዲያ እየተከለከለ መሆኑን እየሰማን ነው። ከአማራ ሚዲያ ውጭ እንዳልዘገቡት ሰምተናል። እንግዲህ ይሄኛውም ከላሊበላ ጋር የተገናኘ ነው። የአማራ አካባቢ የሚገኝን ታሪክ ህዝብ እንዳያውቀው ከማድረግ አንጻር እና የሌሎች እንዲጎሉ ከመፈለግ አንጻር እየሆነ ያየነው ነገር ነው። ወደ ክፍል ሁለት በሌላ ጊዜ እንድንመለስበት እያሰብኩ ነው። ነገር ግን ከክፍል ሁለት ከመሄዳችን በፊት ክፍል አንድ ላይ ይሄን ርዕስ መዝጋት አለብን እና ጠቅለል አድርገን ወደ ተነሳንበት ርዕስ ነው የምናልፈው። ስርዓቱ የሃይማኖት ተቋምን እንደ አንድ የሀገር ሀብትና ቅርስ ከማየት ይልቅ እንደ ሀገር ስጋት የማየት እና የሃይማኖት ሰዎችን የማሳደድ የማፈራረስ ነገር አለ። የሃይማኖት ስርዓቶችን የማቆሸሽ ነገር አለ እና እሱ ነገር ይስተዋላል። እንዲያው የወልዲያውን ጉዳይ ያጠቃለው እርስዎ በሚሉበት ነገር እንደው ገልጸውልን ለሌላ ክፍል ብንለያይ ነው የተሻለ የሚሆነው ብዬ አስባለሁ። እንዲያው ከወልዲያው ህብረተሰብ ውስጥ ምንድን ነው ማድረግ ያለበት? ቤተክርስቲያንስ ምንድን ነው ማድረግ ያለባት? እንደ ማጠቃለያ እሱን እንትን ብለውልን የተድባበ ማርያምን በእርስዎ እንዲሁም አጠራር የአማራ የታሪክ ማህደር ብለው ነበር በቀደም ሲያወሩኝ የነበረ እና እሱን በተመለከተ ምን ላይ ነው ያለ? ምንድን ነው ችግሩ? ምንስ ማድረግ ይቻላል? እንዴት ስናስታውቀው የሚለውን በቀጣይ ወይ እሑድ ወይም የሆነ ቀን ተነጋግረን በድጋሚ እንመለሳለን ብዬ አስባለሁ። እርስዎም የሆነ ቦታ እንደሚሄዱም ስለነገሩኝ እንዳልይዘውት ብዬ ነው። ወደ ማጠቃለያው እንምጣ። ወደ ተነሳንበት ርዕስ እና ቤተክርስቲያን ምን ታድርግ? አሁን በዚህ በጭፍጨፋው በተለያየ ምክንያት እያየ ነው። በተለይ እንደ አማራ ስናስብ በዛ አካባቢ እንዳለ ህዝብ እርስዎም እንደሚያውቁት ባለስልጣኑም አልታደገንም፣ አቅም ስለሌላቸው ወይም ጉልበት ስለሌላቸው ስላልፈለጉ ሳይሆን ፈሪ ስለሆኑ ወይም ስላልቻሉ። ቤተክርስቲያን ደግሞ ጉልበት ያላት ናት። በእርግጥ አመራሮቹ ሌላም ቢሆኑ አማኙስ ምን ያድርግ የሚለውን እንዲያው ከወልዲያ ጋር አያይዘው መልእክት አስተላልፈው ብንለያይ። እኔ አሁን ትክክል ነህ፣ ጥሩ ነው። አሁን ይሄ ዞሮ ዞሮ የነፃነት ትግል ነው። የነፃነት ትግል እስከሆነ ድረስ እነሱም ይህን ያህል ዘመን ሙተናል፣ ይህን ያህል ሰው ገለናል እያሉ ነው። ያንን እንደ መፈክር አድርገው አሁን ህዝብ እየጨረሱና እየጨፈጨፉ ያሉትና እኔ በጠቅላላ እንዲያው በዓለም ላይ ያለው ኢትዮጵያዊ እንዲያው በተለያየ ሚዲያ ያደረገው ተሳትፎ ቀላል አይደለም። እንዲያው የሚዲያ አካላት ይህንን የዘገቡ ሁሉ አንደኛ የወገንን ብሶት፣ የወገንን እልቂት፣ የወገንን ሞት ነው ያስተላለፉልንና መበርታት አለበት ነው የምለው። መበርታት አለበት ህዝቡ። አሁንም ቢሆን ትግሉን መቀጠል አለበት የኢትዮጵያ ህዝብ። ለወልዲያ ህዝብ፣ እዛ አካባቢ ህዝብ ያሳየው ነገር ቀላል አይደለምና ስርዓቱ ነው። አንደኛ በቤተ ክርስቲያን ደረጃ አንተ ከቤተ ክህነቱ ምንም ነገር መጠበቅ የለበትም። ከአዲስ አበባው ቤተ ክህነት ምንም ነገር መጠበቅ የለበትም። ይህን ያደርግልኛል ብሎ ቤተ ክህነት እንደሌለ የሃይማኖት አባት ከአባ ማትያስ ምንም መጠበቅ የለበትም። ምንም መጠበቅ ይህን አባ ማትያስ ይህን ያደርጉልኛል ብሎ አባ ማትያስ አንደኛ መንግስት ይህን አድርጉ ያላቸውን ነገር ነው የሚያደርጉት። ይህንን በሉ የተባላቸው የሚያማክሯቸው ደህንነቶች አሉ። በእነሱ ውስጥ ትንፋስ የሚተነፍሱ ሰው ናቸው እና ከእነሱ ምንም መጠበቅ የለበትም። ህዝቡ የራሱ ነፃነቱን ከሞት የሚድንበትን ነገር ራሱ መታገል አለበት፣ ራሱን መከላከል አለበት ነው የምለውና በእውነት ለሞቱትም ወገኖቻችን ነፍሳቸውን ይማርልን ነው የምለው። ለቤተሰቦቻቸውም እግዚአብሔር መጽነየውን ይስጥልን ነው የምለው። እዛም እያረጋጉ ያሉትን ወገኖቻችንን እግዚአብሔር ይባርካቸው ነው የምለው። ከዛ ውጭ እንደገና እናንተም ብትሆኑ የተለያዩ ሚዲያዎች አሉ ይህን ሲዘግቡ የነበሩት በተለይ ሰዓት ቀጥታ ከዛም ሲያስተላልፍ ነበረ። እንደ የሱንም ጋዜጠኞች ሁሉ በዙ አመሰግናቸዋለሁኝ። እነሱን ሁሉ በጠቅላላ እግዚአብሔር ይጠብቃቸው፣ እግዚአብሔር ይባርካቸው ነው የምለው። እንደዚህ ሚዲያዎች መብዛታቸው ለህዝብ እስትንፋሶች እስከሆኑ ድረስ መበርታትና መጠንከር፣ የህዝቡን ብሶት ማሳወቅ፣ የህዝቡን ችግር ለህዝቡ ማሳወቅ ግድ ይጠበቃልና
ህዝቡ የራሱን ድርሻ መጓጣት መታገል አለበት ነው። እነሱ ምንጊዜም ሰውን ለመግደል አያርፉም። እጅ ለእጅ ተያይዘን ግን ኢትዮጵያ ነጻ እስከምንወጣ ድረስ የወሎ እልቂት የወሎ ብቻ አይደለም፣ የጎንደሩ የጎንደር ብቻ አይደለም፣ የጎጃሙ የጎጃም፣ የሸዋም የሸዋ፣ የኦሮሞም የኦሮሞ፣ የደቡብም የደቡብ ብቻ አይደለም። ሁሉም ኢትዮጵያዊ አንድ ሆኖ አገሩን መታደግና ወገኑን መታደግ አለበት። የገሌ ደም የኔ ነው ብሎ መፈክር ይዞ በኢትዮጵያ ምድር ላይ ያለው ህዝብ ሁሉ የወልዲያው እልቂት የኔ ነው ብሎ መታገል፣ አንድ መሆን ይጠበቅብናል ነው። መከፋፈል እነሱ በከፈቱልን ቀዳዳ እየተበታተን እየተከፋፈል እነሱ በከፈቱት ቀዳዳ እኛ እየሾለክን መሄድ የለብንም። እኛ አንድ ሆነን አገራችንን መጠበቅ፣ ቤተክርስቲያናችንን መጠበቅ። አገሪቱ ብቻ ሳትሆን ቤተክርስቲያኒቱ አደጋ ላይ ነችና እምነታችንንም አገራችንንም እጅ ለእጅ ተያይዘን መታደግና መጠበቅ አለብን ነው የምለው። እናንተም ጊዜያችሁን ወስዳችሁ ዛሬ ቃለ መጠይቅ ስላደረጋችሁልኝ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። እንደዚሁም የአማራ ሳይንት አካባቢ ላይ ደግሞ በቀጣይ እንገናኛለን። ክብር ያድልኝ ወንድሜ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ቆሞስ አባ ወልደ ትንሳኤ የሮሃ ላሊበላ ገዳም የቀድሞ ዋና አስተዳዳሪ የነበሩ እና እንዲሁም ትርባበ ማርያም እና የእንጦጦ ማርያም አስተዳዳሪ ነበሩ። ተመልካቾቻችን እንግዲህ ከእርሳቸው ጋር ነው ሰፋ ያለ ቆይታ ያደረግነው። በቀጣይ ከተቻለ እሁድ በተመሳሳይ ሰዓት ይሆናል ብዬ አስባለሁ። ካልሆነም አፕዴት እናደርጋለን። የቤተ አማራን በተመለከተ፣ አማራ ሳይንትን በተመለከተ፣ ትርባበ ማርያም እና ሌሎችን ጉዳዮችም አንስተን እንወያያለን። አብረውን ስለቆዩ እኛም ከልብ እናመሰግናለን። በተመልካቾቻችን በልሳን አማራ እና በአባይ ቲዩብ አማካኝነት እንዲሁም በመላ የአማራ ሕዝብ አማካኝነት ከልብ እናመሰግናለን አብረውን ስለቆዩ። ወደፊትም አብረውን እንዲሁ በሚዲያ እየወጡ ያሉትን የህዝብ ብሶቶች ያሉብንን ችግሮች ይናገራሉ ብለን ተስፋ እናደርጋለን። እግዚአብሔር ይስጥልን አባ ወልደ ትንሳኤ፣ መልካም ጊዜ እንመኛለን። አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ዋሉልኝ ወንድሜ። መልካም ጊዜ።